عاشق ليه هاي بدعم كلانو شو مازنينو يمنقنيو باباي تيبينو ها كلو مرتنو مرتنو ازي ميقنيو مدرفو غاري لتكدجي نو دومو فرفرو اونا تاوريتانو Washonde. Now the boat. No. Nazina. I can not suga. No. እንደምን አላችሁ ይላል ያገሬ ሰው ያለ ጤፍ እንጀራ ባፉ ማይቀም ሰው. ኮምስታሬ ኮምስታሬ ይላል የጣሊያን ሰው ያለ ፓስታ ምግብ ባፉ ማይቀም ሰው. ኒሃው ኒሃው ይላል የቻይና ሰው ያለ ሩዝ ምግብ ባፉ ማይቀም ሰው. ወርልድ ካፕ ላዘጋጅ ይላል የኳታር ሰው ያለ ሟንጫን በልቶ ፈጽሞ ማያቅ ሰው. ታፕ ታፕ ይላል የቲክቶክ ሰው ፎሎ ካላገኘ ላይክ ማይቀም ሰው. እስትራስን ወግድ ጥንቀትንም ወግድ ይላል ያገሬ ሰው አባይ ቲቪ ቀርቦ በዋሻው እንደ ላይ ማርቆስን ያየ ሰው. ጥንየን ያየ ሰው አሌክሶን ያየ ሰው ፍልፍሉን ያየ ሰው በተለይ ደምሴን ያየ የተደሰተ ሰው. እንደምን አላችሁ ክብራን ተመርካቾቻችን እዚህ ምን ብትገኙ በአባይ ቲቪ እየተከታተላችሁ አላችሁ ይህ ዋሻው እንደ ነው ፕሮግራማችን ዘና ባለ መልኩ በሁለት ዙር ተከፍሎ ነው የሚቀርብላችሁ የፍልፍሉ ግሩፕ እና የማርቆስ ግሩፕ ከጎንና ከጎን ያሉ በመጀመሪያ እንግዶቻቸውን ይጋብዙልኛል ማርቆስ ወይ ማን ነው እንግዳችሁን ይዘልኝ ተመጣለህ እኔ እንግዲህ እጅግ በጣም ክብር ይዤ መጣለሁ እናንተ ሞቅ ባለ ጭብጨባ ተቀበሉኝ ይዤ መጣለሁ ምን ችግር አለ ይዤ መጣለሁ ምን ችግር አለ ወይ ና ብቻ ታጨዬ ቢነሽልኝ ማርቆስ ይዘና ስንለው ተይዞ መጣ እንደነሽልኝ ቀጮዬ በጣም ምን ወዳት ቀጮ እናመሰግናለን የነፍልፍሉ ግሩፕ ደሞ እንግዳችሁን እስቲ አሌክስ ጋብዝልኝ የነሱም ባዶ ቤት አመጣው እንዴ የኛ ደሞ እስቲ አሌክስ ይይ በተለየ መልኩ ነው እንደው ሚዛን የምናመጣ እሺ ና ብዙዎቻችን ብዙ ጊዜ አብሮን ሰርቷል ቆዳውን ልገፈው ስፈልግ አጥቻለሁ ዛሬ ግን እዚህ ጋር ብዣለሁ ለአንተ ና ካሌብ እንኳን ደህና መጣህ ሰላም ነው ወይ እንዴት ነህ ካሌብ ያሳ እንግዶቻችን እዚህ ስለመጣችሁ እጅግ አርገን ነው የምናመሰግነው ቱም ያምራሉ ሁለቱም ግሩፖች ሞቅ ያለ ነው
እንግዲህ በግሩፕ ቢ በኩል ወይ በማርቆስ ግሩፕ በኩል ያሉት ተወዳጅ ኮሜዲያን ማርቆስ ፍቅረ ማርቆስ ሌላኛው ደግሞ ጅግ ተወዳጅ ሀገራችን ኮሜዲያንና መድረክ መሪ ጥሌ ኮበሌ አይ ኮበሌ ከፋመሬ አይ ኮበሌ ከፋመሬ እንግዲህ ቀጮዬ ጉድሽ ፈላ ጉድሽ ፈላ በዚህኛው ቡድን ደግሞ ያሉት አንደኛው ኮሜዲያን ድምጽ የተለያዩ ድምጾችን በማስመሰል ጅግ ተወዳጅ ሆነው አሌክሶ መገበማ ወልቷል ፍልፍሉን እናመሰግናለን በነ ማርቆስ በኩል ቀጮዬ እንግዳችን ሆና ስለመጣች እጅግ አድርገን እናመሰግናለን እንኳን ደህና መጣሽ ቀጮ በነ ፍልፍሉ ግሩፕ ደግሞ ተወዳጅ የፊልም ተዋናይ እንዲሁም ድምጽም በጣም ዘፈኖች አሉት በኋላ የተወሰነ ሊያሰማን ይችላል ካሌቦ ስለመጣ እጅግ አድርገን እናመሰግናለን በቀጥታ ወደ ውድድራችን ነው የምናልፈው የውድድሩ አይነት ዋሻው እንደ ነው ይህ ውድድር 3 ዙሮች አሉት በደንብ አዳምጡ የውድድሩ ጽንሰ ሐሳብ በየቲሙ ያሉ በፍቅር እንደዚህ የተከፋፈሉ ቡድኖች እያንዳንዳቸው አንድ ታሪክ ያወራሉ ይህ የሚያወሩት ታሪክ እውነትም ውሸትም ሊሆን ይችላል በመሆኑም በሌላኛው በኩል ያለው ቡድን በቀልድ ያዋዛ እውነት ይሁን ውሸት ለማጣራት ይጠይቃል ማለት ነው ይሄንን በማዋጣት ነው ውድድሩ የሚካሄደው አብራችሁን ቆዩ ፕሮግራማችንን በይፋ እንጀምራለን እናመሰግናለን ከነ ማርቆስ ግሩፕ ነው የምንሄደው ማርቆስ አንድ ታሪክ ይነግረናል ማርቆስ ንገረን ባንድ ወቅት የዛሬ ከዛሬ 10 አመት ወደኋላ ሐዋሳ ከተማ ላይ ትላልቅ ስራዎች ሰራ ነበር እንዳጋጣሚ ሆነና አንድ ስራ ጨርሼ የገንዘብ ክፍያ ለመቀበል ወደ ሐዋሳ በርኩበት ጊዜ ልክ የከተማው ከንቲባ ቀጥሮኝ በሰዓቱ ልደርስ ስል ያው መቼም የተፈጠረ ነገር አለና ቁርጠት ይዘኝና በጣም ቆርቶኝ ያው ለቆጭ ሊያደርገኝ ሲል ዘልዬ ወደ መጸዳጃ ቤት ገባው መጸዳጃ ቤት ገብቼ ቁጭ እንዳልኩኝ ስልክ ተደወለ ነገር ግን በጣም ያም አስቸጋሪ ስለነበር እዚህ ደረክሲ ላይ ስልኬን አስቀምጬ ላውራ ስል ተቀምጬ የተጸዳደው ስልኳ ገባች ስልኳ ውስጥ ገብታ ደሞ አንድ ከንቲባ ነው የሚያወራኝ ያው ስራውንም ሰርች ብር ስለመፈልግ እስከመጨረሻው ድረስ ውስጥ ገብቼ አቤት አለው እዚሁ ከተማ ውስጥ ገብቻለሁ አው አለው ገብቻለሁ አመጣለሁ የቱ ጋር ልምጣ የቱ ጋር ቀጥ በቃ ማርቆስ እንደዚህ ለሂሳብ ክፍሉ ነግሬዋለሁ ስለዚህ ባስቸኳይና እሺ እመጣለሁ በቃ ስል ስልኳን እያያዩት ወደ ውስጥ ገባች አመሰግናለሁ ጉዳዩን ከጨረሰ በኋላ ነው የሄደችው አስጨረሳለች ማለት ነው ስለዚህ አሁን ማርቆስ ያወራው ነገር እውነት ሊሆን ይችላል ውሸትም ሊሆን ይችላል ስለዚህ ከግሩፔ መስቀለኛ ጥያቄዎች ጠይቁትና እውነት ይሁን ውሸት የሚለው ታውጣቷላችሁ ማለት ነው አይ ለመጀመሪያ ጊዜ የወድ ቁርጠት የወጣው ነገር ነው ያነሳል ስልኩ ለምን አይ እንዴ ስልኩ ተነሳ ሸሚዝ ከሶስት ነበር ገባ መጸዳጃ ቤት ውስጥ እኮ ገብቼ ነበር በደም ባዳምጠኝና በዚህኛው ጆሮ አዳምጠኝ በተለይ በቀኝ ወጋ በታዳምጠኝ ነው ለስልኩን አንስቼ ያው እዚህ ስላስቸገረኝ ሱሪን ወደ ታች በደም ቢዤ ያው እንዳጋጠም የመዘጋጃ ቤት ሽንት ቤት እንትኑ ሳይሆን ኖርማል አታንሳው በቃ እዛ ላይ ስለሆነ እንዲም ይዤ ነው በዚህ ላይ ኪሶ እስቆጭ አርገኝ ነውና ሳውራ በዛው ጥልቅ ብላ ገባች የሚያዝ እድል ስላል ነበር አንስቼ ነው አንስቶታል እኮ አንስቼ እኮ ነው እዚህ አንስቶታል ታሪኩ ላይ አልተሰ ከዛ እንደዚህ መልሶ ከቶት ነው ሊያወራ ሲል ገባ እዚህ ሊያርጎ ሊያወራ እንደዚህ ገባ አሌክስ ብዙ ስለማይገባው ወደዚህ ክፍል ንገራቸው አዎ የግርግዴታ እኮ እኛ መናገር እንጂ ታሪኩን ማስረዳት አይተበቅብን አዎ ቆይ አንድ ዲቴል ጉድ ከዛ አይሰምጥም እንዴ
በነገራችን ላይ አንዳንድ ጊዜ ድልህም ገጥሞ ጎበስ ኮንክ ደፋር ኮንክ አርገህ አውጥተህ ፕሮሰሱን ንገራችሁ ለሌላ ቀን ሩዝ የሚባል ነገር አለ ተወደደብ መኮሮኒ ውስጥ መክተት ትችላለህ አይ ሩዝ ነው ሩዝ ውስጥ አመት በፊት ነው ከአስር አመት በፊት ምንድን ነበር የበላኸው ምን በልተህ ነበር ማለት እንደማታ ምን በልተህ ነበር እንደማታ ያው አሳ በልቼ ነበር ሾርባ አሳ ሾርባ ጠጥቼ ያቀጥማል ደሞ ይሄ የዛሬ 10 አመት ምን አይነት ስልክ ነበር ስልኩ አይነት የዛሬ 10 አመት ምን አይነት ስልክ ነሽ ብላክቤሪ የምትባል ጥቁር ብላክቤሪ ካንቲባ ቢሮ ስለሆነ ያለው ነገር ሁሉ ያቆ ጥፈት ሁሉ ነገር ሊያከብራቸው ስለሚችል ላይገባ ይችላል ግን ያንተ ስልክ ጀልባ ይሁን ምን ልክ ልትሆን ተንሳፎሪውን ሲጨርስ ታይታኒክ ነው የሚሰምጠው ፍቅርና ሲጨርሶ እኔ ግን ይሄንን ስትለይ ምን ትዛለኝ መሰለ በድሮ ሰዓታውነ እዚ ካንቲባ ቢሮ እንደዚህ ሽንታ ይበል ሊኖር ይችላል ግን አብዛኛውን ውሃ ምናምን ስለሚኖር እንዴት ብሎ እንደጋ በጀል ራሱ በትከተው የሚገባ አይመስለኝም እኔ ግን ሊሆን ይችላል ማርክዬ ልክ ነህ እኔ በፊት ግን ምን ተዛለ መሰለ አንድ ነገር የሆነ ሰው የወደ ሜክሲኮ አከባቢ ይሄ በሬ እንትን የሚሉት አሉ አይደል ሜክሲኮ በሬ ምን በሬ ጨዋታ ቄራ ተብለው እንደዛ ነውና እንደዚህ የሚያሯሩጣቸው በጣም ብዙ ብር ነው የሚከፈለው በሬውን እየሸወዱ እና አንዱ ቀጫጫ ነው እንደ ማርክዬ ስጋቀብ ነው እንደ ቁንጫ ነው ራሱ ለብሶ ዘሎ የሚገባው እና በቃ ይሄን በሬ እኔ ገባሉ አለ $25,000 ለማግኘት ስንት እኮ ጥንቻ ነው ሰው አሃ እንትኑን ጨዋታ ነው ይሄ አው ጫርቃርገው እንዴ የስፔኖቹ ጨዋታ እሺ ከዛ ስንቱ ሜክሲኮ አለ ሜክሲኮ ሰፈር መስሎ አይ አይደለም አይ ከሰፈር አትወጪማ ሜክሲኮ ነው ከዛ የማርክዬን ነገር ያስታወስኩት በሬው ሲመጣበት ይሄ ቀጫጫ ሰውዬ ይሮጣል ግን ስንት ጥንቻ ያለው ሰው ያልቻለውን በሬ የቀጫጫሱ አፈረጠ በጸሎት ነው ቢሆን አሪፍ ነበር ከዛ ጋዜጠኛው መጣና ይሄን ቀጫጫሰውዬ አንተ በጣም ጀግና ነህ እንዶ እኔ አንተን ወሆን ኖሮ ላይ ላይ ነበር መለቀው ሲለው ታዲያ ምን አፈረጠዋል ይሄንን ያልኩት ነገር የማርቆስም ስልክ ተነስቶ ያኛው ይሆናል ያፈረጠው አዎ አብሮት ገብቶናል ግን እንደዛ እንዳቀረቀረከው ወደ ፈጣሪ ያቀርቀራ ቢሆን የትበል ሌላ ስልክ ይገዛ ነበር ሌላ ስልክ ይገዛ ነበር ግን ስልኩ አላሳሰበው ምቹ ያሳሰበው የደወለለት ሰውዬ ነው ሁለተኛ ደረጃ ደግሞ ያው የገንዘብን ነገር ታቀዋለ ስለዚህ በዚህ አጋጣሚ ካላወራ ኮንቨርሴሽኑ ከሌለ ገንዘቡን ከየት ሊያመጣው ነው የደወለው ሰውዬ ደግሞ ደውሎ በጣም የሚፈጠረው ነገር አሰብ ማርቆስ ሞባይሉ ስንት ነበር እሺ ቀጥ ማርኬ ስልኩ ሲሰምጥ ቡልቅ ቡልቅ ብሏል አይ ጥያቄ ይችላል ቆይ አልገባንም ጥያቄ ቡልቅ ስልኩ አልገባንም ስልኩን ፈልጋው ነው እኔ የባባ ስልክ ይሄን ያን የሚያጣይ ጉዳይ አለም እስቲ ቡልቅ ቡልቅ ብሏል ወይ ማርቆስ መልስ መልስ ቆይ ጥልየ ማርቆስ መልስ በዛ ሰዓት ላይ እኔ የሚታየኝ ቡልቅ ቡልቅ ሳይሆን እዛ ሞስደው ሂሳብ ነው እና ሲሰምጥ በነገራችን ላይ ቡልቅ የሚል ነገር የለው አይ ምንም አልነበረው ቡልቅ ቡልቅ የሚል ነገር አለ በቃ ተስፋ አለ ታገኛለህ ብላክ ቤሪ ማለትም አላገኛም ማለት የከንቲባውስ ድምጽ አልተቀየረም እየተቀየረ መጥቷል እና ቡልቅ የሚለው እኮ ያኔ ለተቆራረጠ ሰውዬው እየተቆራረጠ ሰውዬው ሲታፈን ቡልቅ ቡልቅ አይልም እንዴ አይ እየተቆራረጠ መጥቷል ደምጹ ግዴ ለምቤት ይፈልጋል ወስኛል ወስናል እሺ ካሌብ ወስናል እኔ ቆይ ጠይቀው እሺ ካሌብ ጥሩ ሰው ነህ
መነጽር በተለይ ያያ ለማገናዘብ ይመቻል እና ተላ ቸክሬ አይ አነጽ እስቲ ቆይ ከሽንት ቤት ውጣ አንዴ ወጣ በኋላ ታወራዋለሽ ምንድነው መሰለ የሚመስልን ካልኝ ይሄ ነገር በእኛ ባህል በኢትዮጵያ ባህል አንድ አንድ ጊዜ አይነ ምድር ሲነካህ በልምክ ትልቅ ገንዘብ ታገኛለህ ይባላል እሱ በእውን አድርገው ስለዚህ ከባንክ ጋር ታነካካለህ ያዛሬው ገን ያውለ አሁን ጥል የትንሽ እንግዳም ፊት አይነ ምድር ከምትል የሱኛው ጆሮ ምድር ይመስለኛል አይደል እና ገነ ሽንት ቤቱ ምን አይነት ሽንት ቤት ነው ምን እሱ ነው ጎሽ በጣም ጥሩ ሽንት ቤቱ ለሴት 7 ለወንድ 7 በግራና በቀኝ የሚሸነሸነው አለ አይደል እሱ ነው ይሄ ፍላሽ የምታርጉ ሮቶ ውሃ ምናምን የለም በጆግ ይዘ ነው የምትገበው እኔ ለጆግ እንኳን ግዚ አልነበረኝ ይሁን እግረ መንገድን ሽንት ቤት ይታካቢ እንደሚገኝ ለፍልፍሉ ንገረው በጣም ስልኩ ፈልጎታል በጣም አትል ቸርኩላ ሽንት ቤቱ ማለት የድሮ እዛው ቆምጥጦት የድሮ መዘጋጃ ሐዋሳ የድሮ መዘጋጃ ቤት ሃይቁ ጋር እኮ ሃይቁ ጋር እኮ የትኛው የቺን ጣፋፋና ባለሳህኑ ነው ነው ሳል ለያልክ ነው ያወራው ሰው ይሁን በርቂ ያዝ ላፈያችሁን ምን ይችላል ያ ቦዲ ያስከው ነው አጣውጣው አጣቀሙ እንዴት አጣቀሙ ላሳይ ይችላል እሺ አሳየ አጣቀሙ ላሳይ ይችላል እሺ እኔ እንዳጋጣሚ ና ወጣ በለ ወጣ በለ ቆያ መጀመሪያ ለማጫው ነው መጀመሪያ ነው መጀመሪያ እንዲገባችሁ እኮ ከዋዜ ማውል ጀምር ብዬ አይ አረ እሺ ሽንት ቤትን ከዋዜ ነው ታሽ እንዲገባ ግደለ በወቅቱ የነበረው ነገር ሲገባብ ያረከው ነገር አጋዘ እሺ ብሩን ለማግኘት 12 ሰዓት ጧት ነበር እንደውም የወጣውትና ከዘበኛው ቀድሜ ነው የገባሁት እና ታሏሽ ከዛ ተቀምጬ ለከይ ማታ የጠጣሁት ያሳሽ ወርባ ቁርጠት በቁርጠት አደረገኝና ወዲያው እያቆለወለኝ እንደገና እያቁነጠነጠኝ መጣና ወዲያው ከላይ ነው ከታች ከታች እቺ ከታች እዛ ግባ አሁን ሽንት ቤት ግባ እና ሳይ ልግባበት በእናትህ ግባ አትገባም ግባ እኮ ግባ ልክ እንደገባው እንዲህ ነው ያልኩት አድርጌ ማለት ነው ቁጭ እንዳልኩኝ ስልኬ ጠራ ከዛም በኋላ ስልኬን አነሳውኝና እዛው ላይ ኦን አድርጌ ከትቼ ቁጭ ብዬ ጋሽ ይያልኩኝ ይያወራቸው ወዲያው ገባች በቃ እዛው አቤ እንደው ምንም መስሎኝ ያዘፉ አቤ ክብር ከንቲባ ደህና ነን ማቆሴቱ ጋር ነው እንትን ግቢ ውስጥ ነኝ ያለው ከዛ በኋላ በቃ ነው መሰግናለሁ እሺ እናመሰግናለን ማርቆስ ኦነስትሊ እናንተ ቴንኪው በጣም አሁን ማርቆስ ያቀረበው ነገር እውነት ነው ወይስ ውሸት ነው ንገሩኝ አንዴ ብቻ እሺ መጨረሻ ስትገባ ሽንት ቤቱን እንደገባ ምን አየ ሽንት ቤት ውስጥ ብዙ የተጠራቀመ ወረቀት ያንተ ጉዳይ የለበትም እዛን ያኔ ወደ ውስጥ ቀጥታ እሺ አይ ሌላ ነገር አላየህም አላየህም ጣርቶ ነበር ማለት ነው ሽንት ቤት አይ በፍ ወረቀት አለ ያልኩ አይ እንዴት ታው ከዘበኛው ቀድሚያ ነው የገባው አይደል አዳረም እኔ ግን እሺ አሁን ማርቆስ ያቀረበው ነገር እውነት ነው ውሸት ነው ፍልፍል እውነት ነው ውሸት ነው እኔ ወስኛለሁ ምንድነው ውሸት ነው እውነት ነው እኔ ወውሸት ውሸት ነው ካሌቦ አሁን እንደዚህ ነው የተቀደደው እንደዚህ እሺ ውሸት ነው ብሏል ካሌቦ አሌክሶ ማርቆስ ካወራው ነገር ሽንት ቤቱ ብቻ ነው እነጥ ስለዚህ የፍልፍል ወይም ግሩፕዎች ማርቆስ አሁን ያቀረበው ነገር ውሸት ነው ብለው ወስነዋል ማርቆስ አሁን ያቀረብከው ነገር እውነት ነው ውሸት ነው በነገራችን ላይ በጣም ጎበዞች ናቸው አድንቀያቸዋለሁ የሚገርማችሁ የሆነ ስራ ሰርታችሁ ወይንም የሆነ ብር ለማግኘት ስትሄዱ የማይገጥማችሁ ነገር የለም አይደል? ይገጥማችኋል ተፈጽሙታላችሁ። እውነቴ ነው እኔ ግን አልዋሸውም እውነት ነው። እውነት ነው ዋው! ስለዚህ
ማርቆስ ያቀረበው ነገር እውነት ነው ውሸት ነው ስላሉ በትክክል መስቀለኛ ጥያቄ ስላል ጠየቁ ኤክስ አግኝተዋል ግን ማርቆስ ያለው ነገር ንገረን እንዴት ነው አሁን ትክክለኛው ነገር ንገረን የገጠመ ገባም ሸጥቶኛል እስቲ እውነታውን ንገረን ይላችሁ እኔ ከኮሜዲያን በተጨማሪ የፈጠራ ስራ ባለሙያ ፈጠራ ስራ ሰራሉ ሐዋሳ ከተማ ቢያንስ 6 ጊዜ አንደኛ ወጥቻለሁ የፈጠራ ስራ በመስራት የከተሞች ቀን በሚ የከተሞች ቀን የሚል አርባን ዲዛይን ይሰራል ከተማን መሸጥ ነው ይሄ ሲቲ ማርኬት የሚባለው የከተሞች ቀን እሱ መስራት ነውና የመጨረሻውን ስራ ሰራ አስተውሳለሁ ጎንደር ላይ ነው ይሄንን ሰርቼ ጨርሼ ክፍያው አንድ አመት ከሁለት ወር ነው ሳይከፈለኝ ማለት ሐዋሳ ላይ አንድ አመት ከሁለት ወር ላይ ሌላም እና ይሄ እኮ አሁን ያልኳችሁ ትንሹ ነገር ነው ሌላም ነገር ገጥሞኛል ከዛ ግን ማታ ጧት 12 ሰዓት ከንቲባው በቃ እናግራለሁ ስለ ብሩ የመጨረሻ ብለ ስላለኝ አልተኛውም እንቅልፌ ነው አሳ ሾርባ ነው በዛ ላይ ጠጣሁት ቀጠነብኝ በጣም ቀጠነብኝ ከዛ እንዳልኳችሁ ነገሩ ተፈጸመ ማለት ነው እና እውነት ወደ ግሩፕ ወደ ግሩፕ እንመጣለን ፍልፍሉ ታሪክ ነገርን እኔ ድመት ገላምጦኝ ያውቃል ድመት ገላምጦኝ ያውቃል ብሏል ፍልፍሉ ያወራው ነገር እውነትም ሊሆን ይችላል ውሸትም ሊሆን ይችላል ስለዚህ መስቀለኛ ጥያቄ ጠይቁት ድመት ሊገላምጥ ይችላል ግን መገላምጡንም እንዴት እንዳወቀ ባይገባኝ ምን አርገው በተዘያ ምን አርገው ነው ማለት ነው ድመቱን የፋሲካ ቀን ማታ ላይ ነው የሚበላው ነበር ቆም ድመቷን እየመዘዘ እና የፋሲካ ቀን ነው አቤት አምሽቼ ነው የገባሁት ለሊት ከሰዓት ላይ ኦኬ ነጋጋሲ ሰገባ መጣዱ ውስጥ ነበር እንጀራ የሚቀመጥልኝ ከዛ መጣዱን ስከፍት አዩ ይሄንና በርበሬ እንጀራ ላይ ዛሬ ደግሞ እራት በበርበሬ ነው ብዬ እንዲህ ላራመድ ስል ቶራላለች ለካ የዶሮ ክንፍ ነው ያደረጉልኝ ከዚህ ሲለኝ ፋሲካ ነው ምን አለ መረቅ እንኳን ቢያደረጉልኝ ተናደድኩና ወደ ኩሽና ሄድኩኝ ጓሮ እና ቁልፉ እንደዚህ የሚቆለፍ የድሮ ቁልፍ ነው እሱን እንደዚህ ዞር አድርጌ ከፈትኩት ደስቱ ጠራኝ ራሱ ሽታው አዎ ጠራኝ መሶቡን ሳባረኩኝ ያው መጥገቤን ሰው ነው የሚነግረኝ ከፈትኩት ደስቱ ከዛ ይሄ በቆሎኛ ይለ ፈረሰኝ ይለ ሽምጥ አያረኩ ውስጥ እንቁላሊን አይበላው ልክ ላጋሳ ስል አውራጣቴን ቀዘቀዘኝ ሲቀዘቀዘኝ ዘቀሰል ድመት ይላሰኝ ካፊያው ሸቷል ሲልሰኝ ድመቱን ብድግ አድርጌ ያው ሰበብ ስለሚያስፈልግ ድስት ውስጥ ጨምሬው በሩን ቆልፌ ወጣው እሺ ቆይ ጨርሰ በሩን ቆልፌ ወጣው ከዛ ያው ተረፈ ምርቴን ይዣለሁ እሱም በላስቲክ አድርጌ ትራስ አድርጌ ተኝቻለሁ ጧት ሲነጋጋ ጓሮ ላይ ድምፅ ተሰማ ግግግግግግግ ዞር ብዬ መስኮት አጠገብ ያለች ከፈት አድርጌ ሳይ አክስቴ ጄትሊን ሆናለች ዘነዘነ ይዛ የዚህ የገብሱን ድመት ታሯሩጣል ድመቱን እያየው ነው ድመቱ እየሮጠኛ ግቢ በር ላይ ስልክ እንጨት ነበር ስልክ እንጨት ላይ ወጥቶ ቀይ ሆኗል በቃ የራሻ ባንዲራ በሉ ወጡ ስልክ እንጨት ላይ ወጥቶ ዞር ብሎ አይቶ መስኮቱን ዘግቶ አንዳንድ ጊዜ ፍልፍሉ አንዳንድ ነገር እረዳለሁ ለምን ድመቶች ሴንስ ያደርጋሉ ብዬ አስባለሁ እኔ አንድ እኛ ግቢ ያለ ድመት ሁሉ ጊዜ በቃ ልክ ሲያይ ጥላው እና ድመቱ ሴንስ ያደርጋሉ ግን ድመቱ ባላጠፋው ጥፋት
بلاي بيت انداي واچ يكرتاب فلفلو يكرتاب يا بيت سب ذاتاچو سنت نو دمتواس يا ابراچو نو متنورو معناتم عند ابراچو نو متنورو يمسلنيال بيتاچو بچيك بتام طباب نو نا ابراچو نو متنورو دمتوا دمتوا ابرنا اسوا باركينج وچي نو اوكي يزان سات يزان سات انت ماتا ليليت كساست جبا دمتوا ابراكو حالا نو تكتلا يگباچو نو ويس ابراچو نبراچو وچي እሷ የግቢ ወንድ ነበር በቃ እኔ በርግጠኝነት የናንተን ቤት መገመት ይችላል ደምሴ መገመት ይችላል ለምን ድመቷ እንደዚህ ካደረገች የነሱ ቤት ስልክንጨቱም በቤታቸው በጣራው ውስጥ የገባ ነው የሚሆነው የቀበሌ ቤት እንዴው እንዲወጥ ድረስ ከደረሰ ፍልፍሉ ማጨም እንደኛ እንደኛ ለቢግሩ እንዲ አይገባ እንደዚህ ዘነት አገባ ማንተ ምናልባት እናንተ ሰፈር መትገቡት ጠባብ ስለሆነ እንዲ ነው የሚገቡ በዛን ሰዓት ነው ድመቱ አብራ የገባችው እስቲ እነ ነገር አብራ ኖሮ አለከነ አይ አይደለም እንድካላቸው ጓደኝነት የሰውት ለማቱ ሁሉ ያቃል ታዲያ እንዴ ለከነው እኮ አባባሉ ለከነው ለድመት ሊጠብ ይችላል ለነሱ ላይት ግን ሰፍቷል ከዛ በኋላ ድመቷን አግኝታ አጣቃለ ተገላመጠች በኋላ እንደዛ ብለ አይታ ወዴ ትሄድሽ ከዛ በኋላ የድመቷ አጣፈንታ ምን ሆነ ከዛ በኋላ የድመቷ አጣፈንታ አጨለም በቀላል እንዴት ተበቀላልኝ ኦኬ ምን አርጋ ድመት እርግብ አረባ ነበር አንድ እርግብ ይበላ ሲል ሰባት እርግብ አንገቱን እየቀነጠሰ ይሄዳል ድመቱ ከዛ በኋላ የሰፈር ልጆች ይዘው ታየው ስልክንጨቱ ልዬ ይላ እዛው የገላመጠኝ ስልክንጨት ላይ አስረው አስተርቆታ አላስተርቁን የመጥረጊያን ጨት ይዘው ሊደበድቡ ሲሉ ደረስኩኝ ታው ከንሰሳው በምን ተለየን የምትደበድቡት ይሄ የድሮው ታጋዝች ከታች ያለው አላ ግን ጋዝ ሚያጃ እሱ እንደብቼ ለኮስኩት ከዛ በኋላ ድመቱ ያበሻ ነው ፈረንጅ እንዴ ሸንኮርት ነው እንዴ ያበሻ ነው ፈረንጅ አላዳቀል ነው መች እና ስለዚህ ይሄ ምንድነው ያበሻ ነው ፈረንጅ አይደለም ድመቱ ኢትዮጵያዊ ኢትዮጵያዊ ነው ይሄንውላ ተንኮል ከቻለ ኢትዮጵያ በረከት ቀድም ስትናገር እግሬን እየላሳይ ነበር ያልከው ስትበላይ ተንጠባጠባ አግኝቶ ነው እግር ላይ ተንጠባጥቶ ነበር ወይስ እግርን ምልክት ነው አውራጣት አውራጣት ሲልስ ለዛ ወጥ ተንጠባጥቶ ነበር አውራጣት ካፍ ከደስቱ ያነነ የመሰለነ ፈረስ ጸኛን ስልት አውራጣት ላይ አይደለም ቤቱ ራሱ አብስታ አይ ቤቱ ሊሆን ይችላል አውራጣት ላይ ግን ለይቶ እንዴ እንዴ መንጠባጠብ አይችልም አውራጣት አበልጹ እንዴ አውራጣት ያንጠላ ይዞ ነው የሚቀመጠው በባዶ እግር ነው ወደ ቤት የገባው ቻማላረከ እንዴ እቤት ገብቼ ልተኛ ስላላልኩሽ መጣልካ ነው እንዴ ገባው ወደ መጣዱ ነው የሄድኩት መጣዱ ተቀመጠልኝ ጫማው ልቀኑ እንደምን ተጣንገባመቀ አሁን መጣርጋ ስድስት ጫማው ልቀረም እንዴ ጫማ እንዴ መጣዱ መኝታ ቤቴ ላይ እኮ ነው ያለው መጣዱ መኝታ ቤቴ ነው እኮ ግን እሽት ገባ መቼም ማናችንም እናቀዋለን ናምሽተን ስንጋባ ካራበን ልብስ ማውለቀይ ምናምን አንሳከረ ከታ ወደ ምግብ ኦፍ ኮርስ አው ስትገባ አይደለም ጣድ ከፍተ ለማውጣት የተቀመጠ እንኳን ታይቁት ይላል መጀመሪያ በልተ ነው ከዛ በኋላ ታጥበ ልብስ ምታ አይ አንተ ልብስ ላታው ይችላል ቆይ በርኪን እውነት እሺ አላውቅ እንዴ ነጋገራ ለምሳሌ አሁን ይሁን እውነት ነው አሁን ጌም ነው ግን በሪያሊቲ
ምግብ ስትበላ ገባ ልብስ ላይ ሊንጠባጠብ ይችላል መሬት ላይ ግድግዳ ላይ ለይቶ አውራጣት ላይ እንዴት ተንጠባጠበ ይሄን ብቻ ሰጠኝ ኖ ኖ ኖ አይደለም ይኸውልሽ እንዴ ማሳየት እንችላለን እንኳን ምግቡን እንትኑን አሳይቶን የለም ይኸውልሽ ድስቱ እዚህ ጋር ነው እሺ አይ እንዳደረ ላሙርሰ እና ያው ድስቱን እንደዚህ እዚህ ጋር መስቆዋል ይኸውልሽ ሽምጥጥም ይባላል ያበላል አይነት አዎ እየሸመጣት ኮንዲሽን እዚህ ጋር አይደል አይደል እግሩ እንደቅድሟል አሁን አስተካክለው ኖ ኖ ኖ አይታው እቺ በያው እንደገና እንደገና ሴታፑ እንደገና ስራ አዎ ለምን በእናንተ ቤት እንደዚህ ገድል ሰዋይች ነች በእናንተ ቤት ሮነች አታዟዙሪ አይደለም አይ ለስነ ስርዓት አሁን እሺው እሺ እንደዚህ አረብ እየበላው ነው እየሸመጠጥክ ይሄው ሸምጠጥ ላይ ነኝ እሺ ይሄው ሻምጥጨት አረኩት ፈረሰኛ እኛ ሸመጥም ጥርስ የለም በዚህ ጋር አታርከው በዛኛው እኮ በዚህ ጋር የሚያጥፍ ፈንን ነው ይሄ በዚህ ባለው እሺ ሸመጠጥኩ ነካ አቁጭ ነው ታረጋው ሸምጥጨት እንግዲህ ያ ሸምጥጨት ድስቱ አይደለም ሸምጥ አሁን እኮ የቀረ ዘፈን ብቻ ነው አላመስግን አንደኛና የዶሮ አምሮትሽን ተረድቻለሁ እንኳን ድመቱ አይደለም አንቺ ብትኖሪ ትልሽኛል እጄና አሁን እጄ ላሶችን ብትል ይተንቀባጠሩ ለይታ አውራጣት እና ምን የማጣቴን ትላሰው ይቀርታ እሺ የመጨረሻ እሺ እሺ በረከት መጨረሻ ላይ ከድመቱ ጋራ እዚህ ስልክንጨት ላይ በነጋታው ይተናኛችሁ አይደለም ሶስተኛው ቀን ቆጥሮ ነው በቀለ ማለ አሁን እንኳንሽ ሊሆን ይችላል እና መሰግናለሁ ጥያቄ ካላችሁ አይ እናንተ ወስነናል በእንደዚህ አይነት ተራ ውሸት ላይ ብዙ ጥያቄ አናበዛበት ኦሬዲ ወስነናል አትወስኑ አሁን እንግዲህ ፍልፍሉ አቀርቦልናል ያው ተመርካቾቻችንም ሰምታችሁታል ፍልፍሉ ያቀረበው ነገር እውነት ነው ውሸት ነው ማርቆስ እኔ በእኔ አመለካከት ውሸት ነው ውሸት ነው ብሏል ቀጮ ውሸት ነው ብላል ጥላውን እኔ እንደሚመስለኝ ያው ግሩፔ ነው ግን ከነሱ ላይ ያለ ፍልፍሉን እነዚህ የሚመስል ነገር አግኝቼበታል ምክንያቱም በተፈጥሮ ፍልፍሉ ዘግቶ ነው የሚበላው እኔ ሳውቀው ምክንያቱም ብዙ ጊዜ አብረን ፊልድ እንወጣለን አልጋ ላይ ከተኛ በኋላ ተነስተ ያለው ትክክል ነው ይሄ የድመቱ ፍልፍሉ ዲፕ ስለሚያ አውናት ነው ድመቱን ማይቶት ሊሆን ይችላል በዛት ደምሴ በዛት ክፍለ ሀገርም ሀገር ውስጥም ፍልፍል ድመት ጋር ነው እንደሚያይ እኛ ቆም ድመት የገላመጠው ነው አይደለም ይዋሻ ነው ቆይ ጥልጥልዬ ስቶሪ ነው እሺ ቀድምም ከማርቆስ ጋር ሽንት ቤት ውስጥ ነበርክ አሁን ከሱ ጋር ሲበላ ነበርክ እንዴ አደና ሰው ካለና ሽንት ቤት አይደለም የመጣበት የስቶሪ መንገድ እኔ አላሳመነኝ ለማንኛውም እናመሰግናለን ይሄኛው ግሩፕ ባብላጫ ድምጽ ሁለት ድምጽ ውሸት ነው ብሏል ስለዚህ ይሄኛው ግሩፕ ባብላጫ ድምጽ ውሸት ነው ብሎታል ማለት ነው እሺ ፍልፍሉ ያቀረበው ነገር የነ ማርቆስ ግሩፕ ውሸት ነው ብሎታል ፍልፍሉ ያቀረብከው ነገር እውነት ነው ውሸት ነው እናቴ ትሙት እውነት ነው እውነት ነው ብሏል ንገረን ያለውን ሁኔታ እውነታውን ንገረን ልክ ነው ኩሽና ላይ ሄድኩኝ አሁን ትክክል ደሞ ቀጮ የመጣችልኝ እንዴት ጫማህን አውልቀ ምናምን ነበር የምትለኝ በዛ ሰዓት ለኔ ጫማ በጣም ብርቅ ሲሊፐር ነበር ማረከው እንደውም የሲሊፐሩ ታሪክ አለኝ ንገረኝ ሲሊፐር ሰው ቤት ክርስትና ተጠርቼ ሄድኩኝ ይሄ ላስቲክ ይነጠፋል ነበር በፊት እዛ ቁጭ ብዬ ክርስትና ነው ሄድኩኝ በኩባያ ጠላል ቁጭ ብዬ ፍልፍሉ እንሂዳሉ ብድግ ስል እዚህ ጋር እኮ ነው ብድግ ያልኩት እዛ ጋር ያሉት ሰዎች እያየህ እንዴ እግሬ ጅራፍ ነው እንዴ ስለካት ሲሊፐሯ በች በኩርንችት ሚስማር የተመታች ነች እና ላስቲኩን ነጥቆታል ብድግ ስል ደሳች እና ያሳ ያኔ ጫማ ስለሌለኝ ሲሊፐሩ እንዲ ነው አውራጣቴ ላይ እንደውም የሷ ሲሊፐር ታሪክ እኮ ብዙ ነው የሰፈር ልጆች ራሱ ዛፍ ላይ ሰቅለዋታል በሚስማር ለምን የፍልፍሉ ታሪክ ብለው ፈልገው አስቀምጧት በሷ ሲሊፐር የሆነ ቦታ ቁጭ ብለን ጎረምሳ ሆነን እየተጫወትን ሸረሪት ትሄዳለች ከኔ ጀርባ እዛ ጋር ያለው ጓደኛዬ ፍልፍሉ ሸረሪቷን መታታለኝ ብድግ አድርጌ በሲሊፐር ቶ አድርጌ ወሬን
ወዲያው ሸረሪቷን ኢንተርቪው ማድረግ ጀመሩ እነሱ። ሸረሪቷ ምን እንዳለ ይታወቃለች? እንደዛሬ በልኬ ተሰራ ፍሬ ማይቻለው ከሆነ ለምን ተረከዝ የመረቀጠበት ቦታ ክብ ተቀዷል አልኳት። እና እንዴ የመጥዋት መስሎኛል ለካ ማሉ ላይ ነች። አዎ ታርገብልኝ። ስለዚህ ድመቷ የገላመጠች ነገር ትክክል ነው። አዎ በዛ አንተ በበላኸው እሷን እንትሰራ እሷን በቃ ወደ ድስት ውስጥ እኮ ነው ጭምር ያረኩት። ስለዚህ ሙሉ ለሙሉ ስለ ቀይ ሆናል። ኩሽናው ሲከፈት እሷ ነች የተገኘችው። ይሄ በቀይ ነው እጅ ከፍንጅ ማለት ይሄ ነው። እውነት እናመሰግናለን። በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። ዘና ማለታችሁን እስቲ ገለጡልን። በየቤቱ ይሄን ፕሮግራም የምትከታተሉም በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። ይህ ዋሻው እንደ ፕሮግራማችን ነው። ጥላሁን እልፍነህ አቤት ታሪክህን ንገረን። በአንድ ወቅት ላይ ቅርብ ጊዜ ነው እና ማታ ነው የመጣሁት ከሆነ ለሀገር ከሱቅ ባለ 100 ብር ካርድ ገዛሁ እና ካርዱን ቤትዬው እንደዚህ ይዤው ነበር ገባሁ እና ከዛ በጣም ደክሞኝ ጫማዬን አውልኩ እና እዚህ ጋር ካልሲ የሚዘፈዝበት ቃል እዛ ውስጥ ካልሲ አውልቄ ስወረውር ያችን ወረቀት ሞባይል ካርዷን እዛ ጋር አብሬ ከትቻታለሁ። በኋላ ትንሽ ቆይቼ ስፈልገው አጣሁ። እዛ ውስጥ ውሃ ውስጥ አገኘሁት። ልክ ሳወጣ 9 ዲጂት እዚህ ላይ አለ፣ 4 ዲጂት ከውሃው ላይ ሞላሁት። 9 ዲጂት ከወረቀቱ፣ 4 ዲጂት ከውሃው ላይ። ማትሪክስ! እሺ ማትሪክስ! እንግዲህ አሁን ጥላሁን አቅርቧል ታሪኩን። እናንተ መጀመሪያ አትወስኑ። እንደገና ደግሞ ክርክር አይደለም የምታደርጉት፣ ዘና ባለመልኩ ነው ጥያቄ የምትጠይቁት ማለት ነው። ቀስ ብላችሁ ፈታ ነው የምታደረጉ። ስለዚህ አሁን ጥላሁን ያወራው ነገር እውነትም ሊሆን ይችላል ውሸትም ሊሆን ይችላል። ስለዚህ መጠየቅ ትችላላችሁ። ሱቅ ገዝተህ ከመጣ በኋላ ለቤት እንደገባ ከውሃ ጋራ ካልሲ መዘፍዘፊያ ውስጥ አብሮ ካልሲን ወደ ውልቅ አድርገህ ከወረቀቱ ጋር ከተጥቀው ውሃ ነበረው ሙሉ። ጫማህን ሳታውልቅ ጫማዬን አውልቄ ነው። ግድ ጫማዬን አውልቄ ነው። እሱ ላይ አትጠራጠር። ከላይ አድርገው እኮ እሱ ላይ አትጠራጠር። ወረቀቱ ውሃ ውስጥ ገብቷል። ካልሲ ጫማው ላይ ወረቀቱ ውሃ ውስጥ ገብቷል። በሩ ክፍት ነበር። ጥላሁን ና ወደ ካልሲ ና ወደ ካልሲ። በሩ ክፍት ነበር። በሩ ክፍት ነው። አዎ ካልሲን ስታጠብ ክፍት ማድረግ ክፍት ነው። መንገድ የበዛበት ሰው ሽታ ሊኖር ይችላል። ምን ችግር የለው። እሱን ለማለት ከሆነ ጉዳዩ ግን ይመስለ እኔ 9 ዲጂቱን እዚህ ወረቀቱ ላይ ነው ያገኘሁት። 4 ዲጂት ውሃ ውስጥ ነው። ከውሃ ውስጥ ግን 9ን ከወረቀቱ ላይ ከሞላ በኋላ 4ቱን ዲጂት ከውሃው ላይ ሞላው። አመሰግናለሁ። አንዴ ይቅርታ፣ የሞባይል ካርድ ዲጂት ስንት ነው? አንተ ታውቃለህ። ያላቅ። አመሰግናለሁ። 4ቱን ሞላው። ካርዱ ተመችቶኛል እና ደብተራል እንደ የውል ቁጥር በዛ ከዋ 9 ዲጂቶች በቃ ለሞላክ አገኘው የተቀበቃላእኮ ግማሹን አገኘው። ችግር የለው ገብቶኛል። የቀረውን ቁጥር ከታች ከዋውስ የቀረውን አይደለም አራቱን ቁጥር አራት እኮ የቀረው አራት ቁጥር አለ። እሺ ቁልቁል አልተማራችሁም? ኦኬ ይቅርታ። አሁን እሱን አለ ምን የምፈልገው ነገር አራት የሞላው እንዳለ አገጣጥመ ስትሞላው ወዲያው ገባልክ? አዎ ቆይ ይሰራል ወዲያው ገባ። አራቱን ቁጥሮች አየኋቸው ገባ። ከዛ ስልኩ ባለ 100 ብር አለሁት አለኝ። አራቱን ቁጥሮች ከውስጥ ያወጣቸው በምንድን ነው? እንደዚህ ነው ያየኋቸው። ውሃው ላይ ነው ያየኋቸው። በምንም አላወጣኋቸው። ውሃው ላይ ነው ያየኋቸው ቁጥሮቹ። ውሃው ላይ አሌክሶ ቁጥሮቹን ልነግርህ እችላለሁ። ለምንድን ነው ልነግርህ የምችለው? ሁለቱ ቁጥሮች ተከታታይ ስለነበሩ ነው። አንደኛው ቁጥር 4 አንደኛው ቁጥር 5 ፍልፍሉ አሌክሶ። በነገራችን ላይ እናንተ አሁን ይው እሱ እያወራ ያለው ጥሌ የባለ 100 ነው። እናንተ ባለ 50 ላይ ናችሁ ያላችሁትና ላታውቁት ትችላላችሁ። እና እሱ የሚፋቀው እኮ
የሚፋቀው ነው ወይስ ወረቀቱን ነው የሚፋቀው? ወረቀቱን ነው። ፓኬጅ ይልክልህ አልኩ አንዴ። ፓኬጅ ላክልህ። እሱም ቢሆን ይሄም ወረቀት ነው። አዎ ግን ይኸውልህ የሚፋቀው እንዴ? ግን ማርቆስዬ የሚፋቀው የኔ ወንድም ስትነግረን እኛ ባለ 50 ነው ብለሃል። አዎ አንተ ባለ 5 እኮ ወር አይሞላም ብለህ የምትነጨነጭ ግን ጥልዬ ቴሌዋ ያው ሳፋሪኮም ነው ቴሌ ነው። አይ እሱ አልተፈጠረም። እሺ በዛ ሰዓት 100 ብር አሉት አለች። አዎ ያ 9 ደረቅና 4 እርጥብ ቁጥር አሉት ነው ያለችው አይደለ? የ100 ብር ካርድ ስለሞሉ እናመሰግናለን ነው ምናምን አለች። ምን አለች? ያለች ንገረኝ። ወዲህ ለበኛችን ያለው ቀሪታ 100 ብር ምን አባት ያለው ያለው ቀሪታ ነው የምትለው? ሰው ፊት ነው እንጂ ስምሽ ደስ አይ እኔ ማርቆስ ተውት ማርቆስ ተውት ማረ ከጎረቤቱ አጠገብ ሱቅ ስላለ ብዙ ጊዜ ሁለቱ ራሱ አልተስማሙ። እሱ የካርድ ይላል አይ ወረቀቱ አይ እንትን ነው ቸኩሎ ነው እንጂ ወረቀቱ። አሁን ያለ አራቱን ቁጥር ያላነሳበት ምክንያት ምንድን ነው? ገባ ንስራይን ያለ ኦኬ ማትሪክስ ብያለሁ። አይ ንስራይ ምናምን አይደለም ግን የዘፈን አንድ ያዳምጡኛ። አራቱን ቁጥር ያላወጣበት ምክንያት ስለበሰበሰ ገባ በጣም ስለበሰበሰ ካነሳው ይበተናል። ቁጥሮቹም ወረቀቱ ሲያነሳት ቁርጥ ብላ ያቻራ ቁጥር ዋውስ ቀረ ስለዚህ ካነሳት ልትበተን ነው። እጁ ላይ ያለው 9 ቁጥር ሞላል። አራቱ እዛው ያይ አያያ ይሞላል። እንደው መጨረሻ ላይ አንቺ ትመስኛለሽ ያለውት ቀሪ ሳቢ አልሽ። ከዚህ በላይ ደግሞ ኢትዮ ቴሌኮም እንኳን አያስረዳችሁ። እሺ የመጨረሻ ጥያቄ በምንድን ነው የዘፈዘፍከው ጫማ እንትን ካልሽ ላርጎ? አይ ምንድን ነው ይኸውልህ በዱቄት ሳሙና ነው በፈሳሽ ነው ይኸውልህ የሚባል ሳሙና አለ እንዴ? ስማ ትጥራች ግሬ አንድ ነገር ልንገራ ዱቄት ሳሙና ከዚህም በተሻለ የዘፈዘፍኩት በኦሞ ነው። ግን አንድ ጥያቄ የምጠይቅ እሷም አሁን እኔ ቀጨው የኔ ስለሆነች አንደርስታንድ አላደረገች። ሙሉ ለሙሉ ወረቀቱ እጄ ላይ 9 ዲጂት አሉት ሙሉ አራቱ ቁጥሮች ጠፉ። የጠፉትን ነው ዘዋ ውስጥ ያገኘኋቸው። አራቱ አሳ ናቸው እንዴ? አንዴ መጠየቅ ይችላል ወይ? ማራይ ነው እንዴ ያያል? አይኔ አየ ቁጥሮቹን አራት እና አምስት እንደዚህ ተንሳፎ ሲመጡ አገኘው። አራቱን ቁጥር አንደኛው 3 ቁጥር እንደው የሆነች ወገቡ እንደዚህ ብሎ 6-3 ሊሆን ይችላል ወይ በ6 ወይ በ3 ሞከርኩት። ወገቡን ተ ኮበሌ ላይ ስላልከና ወገብ እኔ መጠየቅ ፈልጋለሁ። ታስታውሳቸዋለህ? አራትና የጠፉት አራት ቁጥሮኛ ሁለቱን ግን አስታውሳቸዋለሁ። ተከታታይ ቁጥር ስለሆኑ አራትና አምስት ነው። አራትና አምስት ሁለቱን አታስታውሳቸው? አላስታውሳቸው። መፍጠን ግን በጀ እንጂ ወዲያው እዛ ይራቡ። ማንኛው ወስኛለሁ። እሱና አሌክስስ? እኔ ወስኛለሁ። ጥላሁን ልፍነህ የመጨረሻ ቆይ ከመወሰነ በምንድን ነው የዘፈዘፍከው? ምን አይነት ካልሲ ነበር ያደረገው? እኔ ከለሩ በቃ አወስኛለሁ። ሰማያዊ ቢሆን ካርቦን ነው እንል። እናመሰግናለን። ጥላሁን ልፍነህ ያወራው ነገር እውነት ነው ውሸት ነው ፍልፍሉ? እንዴት እንግዲህ ትልቅ ነው ማሳፈር አልፈልግ። እውነት ነው ውሸት ነው? እውነት ነው ውሸት? እኔ አልመሰለኝ ውሸት ነው። እሺ ካሌቦስ? እኔ እውነት ነው እውነት ነው አለቶ። እኔ በጣም ነው የሳኩት። ለምን የእኛ ከመንገድ የመጣበት እኔ እሱን ብዬ ብናገር ይሻል። ውሳኔ ለምን እንደወሰንኩ ከመንገድ የመጣበት ካልሲ ነው የዘፈዘፈው። በዛ ላይ ሆኖ ነው በዛ ውስጥ ቁጥር ከታየ በሲቲ ስካን ያየው ማለት ነው። ስለዚህ በጣም አይን የሚወጋ ውሸት ነው። በጣም በአጠቃላይ ነጥብ የነፍርፍሉ ግሩ ውሸት ነው ብለዋል። ውሸት ነው ብለዋል። ጥላሁን ልፍነህ አሁን ያወራኸው ነገር እውነት ነው ውሸት ነው? አንድ ጊዜ እንዳታወቅ ካሌብን ነው መሰክነው ብቻ ነው እውነት ነው ያለው። ግን ስልኩን ተቀበለው። 09 ሙሉ ለሙሉ ውሸት ስለዚህ የነ ፍልፍሉ ቡድን ነጥብ አግኝቷል ማለት ነው።
እንግዲህ ይህንን ፕሮግራማችንን እዚህ መታችሁ እየተከታተላችሁ ላላችሁ እንግዶቻችን እጅግ የላቀ አክብሮታችንን እንገልጽላችኋለን። እንዲሁም በአባይ ቲቪ ቀጥታ እየተከታተላችሁ ያላችሁ ተመልካቾቻችን እናንተም እያያችሁን ስለሆነ እጅግ አድርገን እናመሰግናለን። ዋሽው እንደ ፕሮግራማችን ይቀጥላል። አሁን ካርድ ሞልተናል። የመቶ ነው ውሸት ሞልተናል። እሺ መቶ አለቃ አሌክስ ታሪክን ገረን። ከ6 አመት በፊት ነው ይሄ ነገር የሆነው። አንድ ፕሮግራም ላይ አንድ ሰውን ያስተዋውቀኛል። ውጪ ያለ ሰው ያ ሰው አድናቂ ትሆናለች። በወሩ አጋጣሚ ወደዚህ ቫኬሽን ነበር ተመጣለች ከጓደኛዋ ጋር ማለት ጓደኛዋ ማለት እዚህ ያስተዋውቀችኝ ጋር አብረው ሻይ ቡና እንላለን እንጫወታለን። በጣም ዴሊ ነው የምንገናኘው። እና ከውጪ የመጣችው ልጅ ቆንጆ ናት። እቺኛዋ ደግሞ መጀመሪያ የምንተዋወቀው እስከዚህ ናት። እና ጨዋታውም የዛች እየበለጠ ያማረ ሄደ ከውጪ የመጣችው። እና ሲያቀብጠኝ ቆይ እንደዚህ ሲሆን አንዳንዴ ግጥም ጽፋለሁ እና የማይሆን ግጥም ጻፍኩና ስለምትወድ እሷ ግጥም አልኩላችሁ። ከዛ ያለንን ግንኙነት ፈጽሞ በቃ እንዳንገናኝ አርጋ ለያየችን። ግጥሟን ማለት ከቻልኩ ያለያየት እስቲ ማለት የተለያየው ከማን ነው? ከጓደኛዬ ጋር ያቺ ጓደኛዬ ከሆነችው ጋር ከቫኬሽን ጋር እችኛዋ አለያየች። ልክ የግጥሙ ዕለት ነው። በቃ ግጥሙ ምንድን ነው? የአንዳንድ ቆንጆ ሴት ውበት የሚጎላው በምታስከትላት አስቀያሚ ሴት ነው ይላል። ምነሳክሽ? እና ይህንን ግጥም የጻፍኩ ዕለት ራት በላን፣ ሳቅን፣ ተለያየን። ከዛ በኋላ ውጭ እስከምትሄድ ድረስ አላቅም ፍቅሬን ማደፍርሰው በዛ ተለያየ። አሌክስ ያለው ታሪክ እውነትም ሊሆን ይችላል ውሸትም ሊሆን ይችላል። ጥያቄ ጠይቁት። አሌክሶ እኔ በጣም አንተ መቼም ይሳካልሃል ከውጪ ለመቀበል ይሳካልሃል። እንደውም አሌክስ ሰፈር አሌክሱን ስሙን ሲጠሩት ከዱባይም ከቱርክም ብቻ አረብ ሀገር ሁሉ ጊዜ ስለሚቀበል እሱ በጣም ወዲያው እንደው እንደመጡ ነው እሱ የሚቀበላቸውና ሰፈር ውስጥ አሌክሶ ኢሚሬት ነው የሚሉት። ኢሚሬት ስሙ እንደዛ ነው። እና እንደምትቀበል አውቃለሁ። እኔ የምልህ ከየት ነበረች ልጅ የመጣችሁ? ከስዊድን። የት እንደምገባ አውቃለሁ። ከስዊድን የመጣችሁ? ከስዊድን። ኦኬ። የዛሬ ስንት ዓመት ነበር ያልከኝ? 6-7 ዓመት። የዛሬ 6-7 ዓመት ስዊድን ላይ በረራ ወደዚህ ስንት ሰዓት ላይ ነበር የገባችሁ? ታውቀዋል? አላውቅም፣ ያንን አላውቅም። የመጣችበት እኔ ይዣት አልመጣሁ እራሱ። አይ ከገባች ጊዜ ጀምሮ ነው ያልኩህ፣ ዴይሊ ነው የምንገናኘው እኮ። አይ እሷ ገባች በንጋታው ተገናኘ። ሰው እንደገባ ቤተሰቧ ነኝ እንደ መቀበል አንተ ነህ ያልከው። እኛ እኮ እኛም ግራ የገባ ነው። አዎ ለዛ ነው። አብራራው። አዳምጡ። ምንም ማንንም አልገደለም። አዳምጡ ያልከውን እኮ ነው አሌክስዬ። ዋናው ነገር ምንድነው? እንደገባሽ ተገናኘሽ፣ ከዛ በኋላ ዴይሊ ነው የምንገናኘው፣ ሻይ ቡና እንላለን። ያለው ይተላስተውሽ አይደለም። ስትናገር ስታስረዳ ይሁን ለትይኑ ሸት በትክክል ማውራት አለብን። ለምትጠየቀው ጥያቄ ደግሞ መልስ መመለስ አለብን። እሺ ጥያቄ ጠይቅ፣ ቶሎ ቶሎ መልስ። እሺ ጥያቄ ጠይቁ። ጥያቄ ብቻ ጠይቁ። መስከረኛ ጠይቁ። ደግሞ የግጥም ዛር ስላለብኝ ስጽፍ ጻፍኩኝ ነው። ምን አገባኝ። አሌክሶ ምን ያህል ጊዜ ቆይታ ነበረ ስዊድን ያቺ የተተዋወቃለች? ምን ያህል አመት እዛ ቆይታ ነበር? ወደ 5-6 ዓመት። ኦኬ። ተግባባችሁ? በምን በቋንቋ ነው? ሌላ በምን ትግባባለህ? ኢትዮጵያ እኮ ነው። ኦኬ። አቤት። አማርኛ በደንብ ትችላለች? አንተ ከማስረዳት ሁለት ዶክተር ማደደብ ይቀላል። ያመሰግናለን። እኔ አንዴ ልጠይቀው አሌክስ፣ ይሄ ግጥም ስጽፍ መቼም በኖርማል አይምሮ አልጻፍከው። 100% እችኛዋ እንደሚያስቀይማት ታውቃለህ። ያው ሻይ ቡና ነው የምንለው ነው ያልከው፣ ግን ምን ልጠጥተህ ነው? ምን ሆነ ነው ያን ግጥም የጻፍከው? አይ የጻፍኩት እኮ ሌላ ቦታ ቤቴ ነው፣ እጄ ነው የጻፍኩት። ከዛ ግጥም ስትለኝ እዛው አቀረብኩት። ግን በኖርማል አይምሮ ነው የጻፍከው? ውይ በጣም በሚያምረው አይምሮ። እርግጠኛ እንደምትች ልጅ እንደምትጣት አምነህበት ነው የመጣው። እችን ስላሞገስካት እች ጓደኛ አብራኝ ትሆናለች ብለህ ጠብቀህ ነው ወይስ ምንድን ነው? አዎ፣ በነገራችን ላይ ግጥም እንደዛ አይደለም የሚጻፈው። አንዱን ለመጣል አንዱን ለማንሳት ሳይሆን የተሰማን ፊሊንግ ነው። ጥበብ ያ ነው። ጥበብ ይጠራ። ለእኔ ጥበብ እባካችሁ ተቀበል።
አሌክስዬ አሌክስዬ በጣም ጎበዝ ገጣሚ ነህ። በርና መስኮት ነው የምትገጥመው። ሰው እንደሙያው ነው እንደሙያው በሙያ እኔ ምለው ምን ግጥሙን ያቀርብክላት ምን ውስጥ ነው? በዛ የምንዝናናበት ምን አይነት ቤት ነበር? ሬስቶራንት ምን አይነት ሬስቶራንት ልትሄድ ነው? አይደለም አታውቅም። ክለብ ነው ምን አይነት ሬስቶራንት ምን አይነት ጥያቄ ነው? ጥያቄ ሬስቶራንት ነው። አይ ቦታውን መግለጽ አያስፈልግም። ሬስቶራንት አይ ቦታው ምንድነው? እንዴት ነው አባባሪ? የት ነው ምናምን አይደለም። አቀማመጣችሁ እንዴት ነበር? አንሶ እዚህ ነው አጥላቾ ዘምባይሉ አንሶ ነው ማለት ነው። ታንግተን እንዳላረገው ሶስታችን ቁጭ ብለን ነው እንደማንኛውም ሰው ቴብል ላይ ሰው እንዴት ነው ተለይቶ ይቀመጣል? አይደለም አቀማ አሁን ለምሳሌ እንደዚህም ሶስት ነን እንደዚህ ምን ይቀመጥ ሶስት ነን ገባ አቀማመጣችሁ እንዴት ነበር? እንደዚህማ ለረሽናቸው ነው እንዴ ሶስት በቴብል ላይ የሚቀመጣው? አንተ በቴብል ከአንተ ጎን ነው የተቀመጠችው? ቆንጆዋ ማለት እንደዚህ ነው የተቀመጠው እንደዚህ ነው የተቀመጠው ሶስት ነን ምን እናመሰግናለን እናመሰግናለን። አሌክስ በአንድ ግጥም እንግዲህ ሰው አስቀይሟል። ይሄ ነገር እውነት ነው ውሸት ነው የሚለውን ትነግሩናላችሁ? ማርቆስ ጥያቄ አለ አለ። እሺ እሺ አሌክስ ወይ ልክ ልጅቷን ለልጅቷ ነው የገጠምክ ያለው እና ልጅቷ እጅኛዋ ስትሰማ ብስብስ ብቻውን አንቀና አንተ አለምናምን አላለችም አላለችም። ዘመናዊ ሴት ስለሆነች ከስድም መለየትን አስባ ነው ገባ። ባይዘው ካንተ ትበልጣለች። ምንም አላለችም። ምን አለች መጨረሻው? ምንም አላለች። መቀየማማ ምን አወቁ? አይግጥም ነው ያለች። አይግጥም መቀየማማ ያወቁት አበላሸችው ነገሩ። ብራቮ አሌክስዬ፣ እቺ ከለንደን የመጣችው ለንደን ስዊድን ስዊድን እና ለንደን ምንም የሚያራርቃቸው የለም። ባቡር ያገናኛቸዋል። ግን ለንደን ሴቶች ግን መገናኘታል። ባቡር አይደለም ምንም ነገር። ስዊድን ከስዊድን የመጣችው ለአንተ ቀይዛ ልመታ ነበር። ፐርፐዚ ለእኔ ብላ አይደለም የመጣችው። አይ ነገር ግን ከዛ በኋላ ስጦታ ከዛ ውስጥ ሰጣኛል። ጎሽ ምን ሰጠች? ሽቶ። ምን አይነት ሽቶ? ቦስ ቦስ። ላንታ ደረሰ ለኮብራ ማርቆስ ቶቶ። እሺ ለምን ሽቶ ሰጠች? እንደዚህ አይነት አይ ሰው እኮ ስጦታ ምንም ሊሰጥ ነው ነው። በቃ በቃ ያለ ምክንያት ስጦታ አይሰጥም። ሽቶ ለምን ሰጠች? ቀድማ ለምን ሽቶ ሰጠች? አይደለም ቀድሚያ አለም የሰጠች አይደለም ሌላ ነገር አሰጠችም። ካመጣችሁ ነው አንስታ ሽቶ አንካ ብለ ሰጠች። እንካ አላለችኝ። በጣም ስለማደንቀም እዛውን ስልክ አውርተናል ብዬሽ ጊፍት አንድ ነገር እንደው እንዳትነቃት ብላ ሰጠች። እኔ ግን በጣም የምወደው ነገር አጋጣሚ ሆኖ ሽቶ እኮ ሽቶ ከምንም ይበልጣል። ጫጮዬ ሽቶ ብቻ ነው የሰጠችህ? ሌላ ነገር አልሰጠችህም? አይ ቀጮ ልክ ነህ። ሽቶ አንዳንድ ሰው እንደዚህ ቀጥታ እኮ እንትን አይባልም። አሁን የሆነች ልጅ መታ ለእኔ ኮንዶም ብትሰጠኝ ለምን ሰጠችው ልትይ ነው? እኔ ማቆ ታሪክ ስላለ ነው። አንድ ጓደኛ ሁለት ጓደኛሞች አሉ። ሁሌ ሲመጣ ሰዓትና ሽቶ ነው ይዞለት የሚመጣው። ሲደጋግመው አልገባኝም ይሄ ነገር ብሎ ጠየቀው። አንድ ቀጠሮ ስለማታከብር፣ ሁለት ደግሞ ንጽህና ስለማጠበቅ ነው። እሺ በነገራችን ላይ ይቅርታ ግን ይሄን ያልኩበት ምክንያት ምንድን ነው? አታውቅህም አታውቃትም። ከተገናኛችሁ በኋላ ሽቶ ነው የሰጠችህ። ብታውቅህ ፍላጎቱ ሽቶ ነው ብላ ሽቶ ልሰጠች አለች። አሁን ምን መሰላችሁ? እንደውም ልጅቷ እናንተ ጋር የመጣች ይመስለኝ። እየተዋወቅን ነው ማለት እየተላመድን ነው፣ እየተግባባን ነው። በዛ መሀል አወራለሁ፣ እኔ ፊሊንጌን ነግራለሁ፣ የከለር አይነቴን ምናምን እናወራለን። ከለር ምን አይነት ፌቨራይት ከለር እንዳለኝ ሽቶ እንደምወድ ምናምን እያወራሁ ነው። ካላካ አንድ ስጦታ ልስጥ አለች። ካልኩት ነገር ውስጥ አጋጣሚ ምን ካላልኩ ካልኩት ነገር ውስጥ ካልኩት ነገር ውስጥ ምን ካላልኩ ልስጥ ነው ያለች። ካልናኩ አይደለም እንደ ትንሽ አትየብኝ ካልናከው እንደ እንትን እንዳታይብኝ። ፌቨራይት ከቦስ በላይ ምን ትንሽ ምን ትልቃለህ ነው እንደ ትንሽ የምትለው? ጥልዬ መልሳለኝ። ጥልዬ ዝም በል። በማርቆስ ወተ ነው። ማርቆስ አንድ ቀን ሽቶ ተቀብቶ አቅም ሰንደል ይገዛል ላጣር ወስናችኋል። ወስኛል። እሺ አሌክሶ ያቀረበው ነገር እውነት ነው ውሸት ነው? ጥላውን ልፍነ እኔ እውነት ይመስለኝ። እውነት ነው ቀጮ? እኔም እውነት ይመስለኝ። እውነት ማርቆስ? እንደ ጓደኞቼ እውነት ይመስለኝ። ስለዚህ
አሌክስ ያለው የሰንደሉ ግን ውሸት ምንድነው ያላችሁት? አሁንት እውነት ነው አላችሁ። ተመርካቾቻችን እነሱ አሌክስ ያቀረበው ነገር እውነት ነው ብለዋል። ይሄ ነገር እውነት ነው ውሸት ነው? ትንሽ ቆይተን እንመለሳለን። አሌክሶ አሁን ያቀረብከው ነገር እውነት ነው ውሸት ነው? በመጀመሪያ ለግሩፕ ቢ አጨብጭቡላችሁ። ያጨብጭባችሁላችሁ አንደኛ አለማንበባቸው ነው። ይሄ ግጥም የኔ አይደለም። ይሄ ማለት የኢስማከ ወርቁ ባባ የሚለው ግጥም እንደዛ አይነትም ታሪክ የለም ውሸት ውሸት ነው ውሸት ነው። በድጋሚ በድጋሚ እነ ማርቆስ ነጥብ አጥተዋል። ትልቅ ነጥብ ነው ያጡት። ትልቅ ነጥብ አረተው አሌክሶ አረተው ጎረምሳው አገኘኝ ብለህ እንደ ብፌ አታንሳው። ይችንም ያችንም ቀምሰህ እንደ ብፌ ነገ ትመስላለህ እንደኔ አስር ሰዓት ላይ ተቀምጠው ወጣቱን ያሙታል። በስብሰባ ላይም ወጣቱን ያሙታል። ዳር ላይ ተቀምጠው ወጣቱን ያሙታል። ደምስ አላወቀም እንጂ ሽሚው ብሶበታል። እናመሰግናለን ክብራን ተመልካቾቻችን። በደረሰን ውጤት መሰረት አሁንም እየመራ የሚገኘው የነፍልፍሉ ቡድን ነው እየመራ የሚገኘው። ይሄን ዙር ተመልሰን እንመጣበታለን። ቀጣይ የምናልፈው ውድድር እንዴት ነው? አንድ ሰው በዚህ በኩል ኋላ ደግሞ አንድ ሰው በዚህ በኩል ይመጣል። ያ ማለት ምንድነው? ከማን ጋር ነው ግንኙነት ያለው? ለምሳሌ አንድ ሰው እዚህ ጋር ከመጣ ያ ሰው ከሶስቱ መካከል ከአንዱ ጋር ግንኙነት አለው። ዝምድናም ይሆን የሆነ ነገር እውነተኛ ማለት ነው። ሶስቱም ግን ከሱ ጋር ግንኙነት አለን ብለው የራሳቸውን ታሪክ ያወራሉ። የነማርቆስ ግሩፕ ምንድነው? ትክክለኛ ከዚህኛው ሰውዬ ጋር ግንኙነት ያለ ሰው ማን እንደሆነ የተለያዩ መስቀለኛ ጥያቄዎች ሶስቱንም ትጠይቁና ከማን ጋር የሚመጣው እንግዳ ትክክለኛ ግንኙነት እንዳለው ትነግሩናላችሁ ማለት ነው። እናንተም ጋር የሚመጣው እንግዳ እናንተው እንደዚሁ ጠይቃችሁ ትለያላችሁ ማለት ነው። ብታምንም ባታምንም ነው ውድድሩ። ብታምንም ባታምንም አሁን የምናመጣው ሰው ኤልፊዮስ ይባላል። የፍልፍሉ የካሌብ ወይ የአሌክስ ካንዳቸው ጋር ግንኙነት ያለው ሰው ነው ማለት ነው። መጀመሪያ ኤልፊዮስን እንጋብዘዋለን። በዚህ ጫና ኤልፊዮስን ተቀበሉ። ኤልፊዮስ እዚች ጋር ትቆምልናለ። ኤልፊዮስ ምንም የሚናገረው ነገር የለም፣ ዝም ብሎ መቆም ነው። ከፍልፍሉ ከካሌብና ከአሌክስ ከኤልፊዮስ ጋር ትክክለኛ ዝምድና ግንኙነት ያለው ማን ነው የሚለውን ነው የምንለየው። ፍልፍሉ ኤልፊዮስ ላንተ ምንድን ነው? ምን አልከኝ? ኤልፊዮስ ላንተ ምንድን ነው? እኔ እንግዲህ ኤልፊዮስን የማውቀው የዛሬ 8 ዓመት በፊት የሆቴሉን ስም መጥቀስ አልፈልግም፣ ልጄን ዮጋ ያስተምረው ነበር። እሺ፣ ልጄን ዮጋ ያስተምረው ነበር ብሏል ፍልፍሉ። ካሌቦ ከኤልፊዮስ ጋር ምንድን ነው ግንኙነት? እኔና ኤልፊ ረጅም ጊዜ ነው የምንተዋወቀው። አሁን ሚዲያ ላይ መጥቀስ ትንሽ ይከብዳል። ትንሽ ሞቅ ብሎት ነበር የተገናኘ ነው እና ከዛ አጉል ነገር ተናገረኝ። ያው በፀጉሬ ነው መጀመሪያ የተግባባ ነው እና ከዛ አጉል ነገር ተናገረኝ። እኔ ትሪት አደረግኩት ምናምን። ከዛ በጣም ስናወራ ለካ በእኛ ሙያ ውስጥ ነው ያለው እና የዛሬ 7-8 ዓመት አንድ አፋረኛ የሚል ሙዚቃ ነበረኝ። እሱን ዳይሬክተር ስለሆነ ዳይሬክት ሊያደርግልኝ ተነጋገር። ከዛ በጣም ወዳጅ ሆነን። አፋረኛውን ዳይሬክት ያደረገው ሰው እሱ ነው። ኤልፊ በዚህ አጋጣሚ በጣም ነው የማመሰግነው። አሌክሶ
ፍልፍሉ ልጄን ዮጋ አስተምርልኛል ብሏል ካሌብ ደግሞ በአጋጣሚ ተገናኝተን ዘፈኔን ዳይሬክት እስከማረግ ደርሷል ብሏል አሌክስ ደግሞ ሞደው እንደወንድም የማይጓደኛይ ነው ብሏል ፍልፍሉ ያ ልጅህ የትኛው ልጅ ነው የትኛው ልጅ ሁለት ናቸው ማና ማናችሁ አስተውቀን የና አቤሳላ ስለዚህ ማን ነው እሱ ዮጋ ያስተልጠናል የን የን የስንት አመቱ ነበር ያኔ ወደ 4 አመቱ ነበር ኦኬ 12 አመቱ ነው ማለት ነው አሁን አሁን 12 አመቱ ነው አስተሳሰብ ይበልጣል ለእሱም አጨብጭቡልኝ ለዚያ በጣም የእሱ ዮጋ ማሰልጠኛ የት ነበር ቦታው ሆቴሉን ስሙና አሁን ስለቀየረ ነገራቸው ስላረገ ማስታወቂያ መስራት አልፈልግም ነው በጣም ጥሩ እሺ ካሌብ ደግሞ ዳይሬክተር ነው ብለዋል እና ዘፈኑ ምንድን ነበር አፋርኛ ምን የሚለው አፋርኛ ምን የሚለው አፋርኛ ነው ያለየው አፋርዬ ነው ዘፈኑ አፋርዬ ሀይ እስቲ በልልኛ እንዴ በደንብ እንዳው እሱን ፊቱን ሳይው የዳይሬክተር ፊት የለው መሄድ ፊት ሳይው የዳይሬክተር ሳይው የሆነ ቱርጁም ስራ የሚሰራ ፊት ነው የሚመስለው እንዴ ጎርባ ምንድነው ቱርጁም ቱርጁም ምንድነው ትርጉም ማለት ነው አንተ ጋር ትርጉም እና ቱርጁም ይሰራ ነው የሚመስለው አሌክስ ጓደኛዬ ነው ብላ ጓደኛ ብዙ አይነት ጓደኛ አለ ለምሳሌ የሙያ ጓደኛ ነው የሰፈር ጓደኛ ነው አብረው ነው የተማርከው ከሱ ጋር ያለን ግንኙነት በደም ወንድምነት አብራራልኝ ማነው ካሌብዬ ደግሞ እንድትዘፍንልኝ ይፈልጋሉ ስትዘፍኑ ነው እኔ እሱን ላረጋግጥም ይችላልና እስቲ ዘፍኑ እሱ ኮስራ ዳይሬክቲንግ አዎ ኮሳይ ሰማው መቼም ዘፈኑን ዳይሬክት አያደርግ በምልክት ቋንቋ ነው ዳይሬክት አያደርግ ሰማው ይላል ይውጤቱ እኔ ኮላሶ አይደለም ይዘፍኑ ናፋሩ ግዴ ለምን እኔ እኮ እኔ ካሌብን ነው የምጠይቀው ግንኙነታችን ትንሽ አንጎራጉርልኝ አዎ አፋር ግንኙነታችንም አነገርኩ አዎ መዝናኛው ዘፈኑን ግን እንድታረጋግጥ ልንፈልጋለን ለምን ዘፈኑ ከዳይሬክት ፊቱ ጋር አይደለም እንዴው መጨረሻ ላይ ትበላለህ አላረጋግጥም ዩቲዩብ ላይ ቼክ ማድረግ ይችላል እሺ እሺ ዩቲዩብ ላይ ገብቶ ማን የሚለው ዘፈኑ አፋርዬ ሀዬ አፋርዬ እሺ አይ ተራ በተራ ነው ድሬስ ትቀድመኛል በእድሜ ከሆነ ቀድ እሺ ቀጥ ቀድ ቀድመህ አሰጥተሻል እሺ አይ እኔ አሁን ከሞር ኤልፊዮስ ግንኙነት አለው ብዬ ጀጅ ማረግበት ጥያቄዎችን ጠይቀኝ ካሌብ ከዚህ ልጅ ጋር በጸብ ነው የተገናኘ ነው ብላል በጸብ ተገናኝታችሁ ሳትጣሉ ማለት እኔ ስሜቴን ስለማውቀው ነው ሳትጣሉ ከጓደኝነት አልፋችሁ ወደ ስራ ገብታችሁ ዘፈንን ዳይሬክት እንዲያደርግልህ ዘፈኑ ላይ ድብድብ ነበረው አይ አልነበረውም ግን ያው የሰው ልጅ መገናኛው አይታወቅም አይ ሊሆን አይደለም አሁን ጸብ ላይ ያው ያለበትን ቦታ ነግረናል እና በዛ ሲቹዌሽን ላይ ከሰው ጋር ጣልቼ ወይ ካልተደባደብኩ ዝም ብያ ላይ አንቺ ጸብ ላላ ስለምትፈልጊ በቃ ካሌብን ነው የምጠይቀው ማንንም አልጠየቅኩም ካሌብን ነው የምጠይቀው አንድ ግሩፕ ስንጣላ አንድ ግሩፕ እና ሶስታችሁን ትመለሱልኝ ነው ሶስታችሁንም ጠይቃችሁ ነው ጸብ ታረጋው አደዚህ ጋር ማለት ነው ስለዚህ በስነ ስርዓት እና ይሄንን በፕላስቲክ የሰጡን በዚህ ባህሪሽ አይውልሽ አቆራጎር ያለሽ ነው በቃ አሁን አሳማኝ እንዲሆንልኝ ነው አቤት ይለመሰለ እኔ ሙላችንም እናቀዋለን አንድ ቦታ ላይ ተጣልከ ተደባደበ ተከባበራል አረ ቆያን አስጨርሰኝ እ አረ ተቆጥ ደምደም ይባል ነገር የለም አልተደባደባችሁ እሺ አልተደባደባችሁ ማርቆስ ቁጫል ቆይ ያጠናውት እኔ አልተደባደባችሁ ምንም ኮንቨርሴሽን አልነበራችሁ ምንም ነገር አላወራችሁ ማርቲ ደግሞ ፈተና ላይ መጣም እንደዚህ አፈየው
ኮረጃስ መሰልኩ አንተ ደሞ አላረ ጸጉሬ ራስታ ስለሆነ እሱ ደሞ ስለሚያስይ ይሄው እሱ ማስያዘኩ እሱ ማስያዘ አውርታችሁ ተጓርታችሁ ነው ወደ ዳይሬክቲንግ የገባችሁት ከፋይቲንጉ ቀድማችሁ ዳይሬክቲንግ ላይ የገባችሁት በተነጋግራችሁ ተጓርታችሁ ነው ብትሰሚ ነው አኮ ፍልፍል እሺ በጊዜው የነበረውን ነገር አስረድቶኛል ሁለቱም የተጣሉት እሱ በማስያዝ ይሄ ድሬድ በመሆን የቱ ይሻላል በማለት ነው የኔ አምራል ትንሽ ወቅ ብሎት ስለነበር ነው የኔ አምራል የኔ አምራል ሲባል ያኛው ካሌ መጣ ማን ነው ያኛው ካሌ ካሌ ዋለልኝ ከዛ ታው የኔ ማላል ለምን ደማሳምሬ ልንገር እነቱ ነው ምን እንደነጋገረው መጨረሻ ላይ ጀጅ ታረጋለች አሁን ልጅና ለራስ ሻይ ይሄ ሰውዬ ልጅን ዮጋ ሰልጥኖታል አለ ይሄ ሰውዬ የዮጋ ባለሙያ ነው ሳይቆልፉ ተነጋግሮ እንደ ዳይሬክቲንግ ላይ ይገባሉ እንዴ ዮጋ መቆለፍ ነው እንዴ ወሳኙ እኮ ባለቤቱ ነው የትኛው ከማን ጋር ግንኙነት እንዳለው ተወስኛለሽ ከሶስቱ አንዱ እሺ ቁላው መጀመሪያ ስሙ ማን ያለ ኤልፊዮስ አከበድ ኤልፊዮስ ለቴ ራሱ ኤልፊ ኤልፊ ነው እኮ ኤልፊ ነው የሚለው ራሱ ኤልፊዮስ ቢሆንልኝ ጥሩ ነበር እዚህ አክለርስ ስሙ የመጀመሪያ ግን ጥያቄ ልጠይቅ እሺ በረከት እሺ ስሙ ደስ መጀመሪያ ወደ በረከት ነው ዮጋ አስተማሪ ነህ እሱ አይመለስልም እነሱን ጠይቃ እሱ አስተማሪ ነው ዮጋ አዎ እሱ አይመለስልም እነሱን ጠይቃ የዮጋ ትምህርትን ጠንቅቀ ስላወቅሁ ለልጅ ያስተላልፍከው አይደለም እኔ የዮጋማ ትምህርት ቢገበኝ ነበር ኖሮ ሽንት ቤት ላይ አሉልም ነበር እሺ ለልጅ ታደለም አይደለም አልገባኝም ያረጋችሁት ነው እናንተም እንደምንዳጨውት አልገባኝም ሞያውን ስላላወቅሁ ዮጋ አንተ ታውቃለህ እኔ ለልጅ ሳሳልፍ ልጄን ያንዳንዱ ነገር የሚሄድበትን አካሄድ ቤተሰብ ነህ ማወቅ አለብህ አይደል? ዮጋ ገብቶ ነው ወይ ለልጅ እንዲያስተምርልህ ያስተላልፍ? አዎ ገብቶ ነው። ዮጋ ማለት ምን ማለት ነው? ትርጉሙን እነሱ ናቸው የሚያውቁት። ግን ያው የሯጭ ልጅ ሁሌ አምላጭ መሆን የለበትም አይደል? እያልኩ አይደለም። አይደል አይምሮን ይሄ አይምሮን አይምሮ ላይ እንትን እንዲል ነው። ለፍልፍሉ አንድ ጊዜ በእውነት ባትናልሽ ወደ ካሌብ ልምጣ ካሌብ በከሱ ጋር መጀመሪያ በጸብ ነበር ጀመራችሁ ከዛ በኋላ ጥሩ ጓደኛ ሆነ ዳይሬክቲንግ በጓደኝነት ይሰራል ጥሌ ደሞ ምን ሆናል ኖ መጀመሪያ ጸቡ ተነሳ ጸቡ እንደውም እናሱ እንድንግባባ አደረገ ምክንያቱም እኔ ትሪት አደረኩ ያው አጋጣሚ አቃጣሪ ምንድነው ባለ እሺ ዳይሬክት እሱ ሲያደርግልኝ የሙያው ከዛ ስናወራ ነገረኝ እኔ እኮ እንደዚህ አይነት ነገሮች ይሰራል ለማረባከው ከዛ በቃ ስልክ ተቀያየረን ምናምን ቴንክ ዩ ምን ሰራና ነገረ ምን ፊልሞች ምን ክሊፖች በጣም ብዙ ነው ሲጀመር ባፋኝ ራስ ከስክልኛለ እንደው ተስተውሰው መቼም የማለልክበት ክሊፕ አለ ያንተን ክሊፕ ለማስጠት እኮ ወጪ ታወጣበታል እንዴው ይወል ያፋር ሙዚቃ ላይ ስለው በጣም አፋርን ጠንቅቆ እንደሚያገኝ ነገረኝ እና ዶክመንተሪዎች ምናምን ስለሚሰራ ዳይሬክቲንግ ወደ ክልሎች ይወጣና አፋርም በጣም ስለሚያቅ መንገዱንም አንቸገረም ቆንጆ ስራ ሰርተን እንመጣለን አለ ለመንገዱ ስትል ለዳይሬክቲንግ ዳይሬክተር ነው የፈለከው አፍጎኝ ነው የፈለከው አለ አይደል በቃ በዚህ መንገድ አሌክሳ ድፍን ነው ያለው አለ እኮ ከፍተዩ አቋለው ነው ያልከው በቃ ጓደኛዬ ነው ምን ያህል ጊዜ ቆየ አሌክስ ሁለት አመት ከማ በባህሪው ምን አይነት ማትወድለት ባህሪ እኔ ጸጉሩ ምትወድለት ሞድለት ባህሪ እኮ አይደለም ጸጉሩ አይ እኔ እንደ ባህሪው ነው እሺ ቴንክ ዩ ወከታ አመሰግናለሁ አጨረሽ ግራና ቀኙን አይቻለሁ እኔ ከሶስቱም እንደገና ደግሜ መናገር ፈልጋለሁ እንግዳችሁ እናንተ ጠንቅቃችሁ የምታውቁት ወንድማችን አይቻለሁ ከልብ አይቻለሁ ከወገቡ በላይ ከፊል ዳመናማ ነው ወደ ታች አይታችሁን ጭጋጋማ ነውና በጣም አይቻለሁ ጥሩ ነው ፍልፍሉ ግን
يوغا منامن اسلطني سيل اهو يوغا قرص نو هي ايه بسو هايلوغا نو هايلوغا ايه هايلوغا اونت هايلوغا قرص استكمانا غن انت اسون اهو استكمانا غن اونت بتام قمانا غن استي مان اهو استملكتو تملكاتوش قمانا اني اونت اسو قستا قوام نو ميمسلي اني غن انداندي دمس من بالالو ماركوس بالالو ويسد كروك ساي የቆመ ባብ ነው የምትመስለው ይሉኛል አንዳንድ ሰዎች ቀረብ ብለ ግን ካየነ የርጋዱ ባለን ማሲንቆ ነው የሚመስለው ካሌብ እዚሁ ላይ ካሌብ ምንድነው አፋር ላይ ዳይሬክት ሲያደርግ በጣም ከወደድክለት የሱን ችሎታ መካከል አንዱ እንድትነግረኝ እፈልጋለሁ ችሎታው ምንድነው በጣም ለየት ያለ ችሎታው ምንም ጥያቄ ችሎታው ሳይሆን እይታው ነው መሰለኝ ልጅ በጣም ባህር ያለው ምርጥ ባህር ያለው የምትለው የሚሰማ ሰው ነው በብዛት ዝምተኛ አውራ በቃ በጣም ዝምተኛ ነው ምናምን ቁጭ ብለ ተነጋገራለ በሚል ኬሮግራፊ በመናምን ነው የሚሰራው ስራዎች እና ይሄ እንደ ዳይሬክተር የሚያስጨንቀ ምናምን እንደኛ ዳይሬክተር ከታይደም እንደዚህ አይነት ሰው እና ያን ነገሩ ነው ወድለታ አሌክስ ነው ጥያቄ አሌክስ ስንት አመት ሆናቸው ሁለት አመት ከምናምን ሁለት አመት ልታጣላይ ነው አይደለም አመት ነው አይደለም ያሽ ጨርሳችኋል እሺ አሁን የልጁ ባህሪ አሁን ካሌብም ነግሮታል ለኔ በማውቀው በልጅ ራሱ ዝምተኛ ሳታንኳኳው ራሱ አቤታኝ ልክ ነው ያሰው እና መሰግናለሁ ስለዚህ ወስን ከኤልፊዮስ ጋር ያላቸውን ግንኙነት ተናግረዋል ከሶስቱ ትክክለኛ ከኤልፊዮስ ጋር ግንኙነት ያለው ማን ነው የሚለውን ንገሩ ይመጀመራ ማን ነው ትላላችሁ ወስኑ በጋራ ነው የምትወስኑ ተነጋገሩ እሺ እዚ ላይ እሺ ነው ወስኑ ተነጋገሩ እየሰማናችሁ ተመካከሩ እየሰራከባሉ ምን ያረጋችሁ አየህ ተለይ በድግበት በረከት በረከት ወጭ አይወድ እንደውም የመሰረም መነቃቀፍ በረከት ወጭ አይወድ አይደለም አይደለም ነገር እኮ ነው እኔ በረከት በልጁ ላይ ነው በሷ ላይ ነው የሚወድ አወጭ ቀጦም ያራዘ በቃ እየጨረሳችሁ ተሰራጁ አክሱ አሁን አድራሻ ተቀየረ ወስነዋል የጋራ የወሰናች ሽጥላውን ትነግረናለ ትክክለኛ ከሶስቱ ትክክለኛ ግንኙነት ያለው ኤልፊዮስ ከማን ጋር ነው ንገረን ብዙ ተከራከርን ግን የወሰነው አንድ ቦታ አለው ሁለት ሰዎች አከራካሪ ናቸው ግን ፍልፍሉ ጋር ያለው ፍልፍሉ ጋር ስለዚህ ኤልፊዮስ ትክክለኛ ግንኙነት ያለው ከፍልፍሉ ጋር ነው ብለዋል ግሩፕ ነው እንስማ አይደል እንዴ? አዎ። ኤልፊዮስ ከፍልፍሉ ነው ከካሌብ ነው ከአሌክስ ነው ትክክለኛ ግንኙነት ያለ። ከአሌክስ ነው ማለት። እና መሰግናለሁ ቴንክ ኤልፊዮስ እየ ቴንክ እና መሰግናለሁ። አዎ እንግዲህ ያው አሌክስ ጓደኛዬ ነው ብለዋል ኤልፊዮስ ማለት ያሌክስ የቅርብ ጓደኛ ነው ማለት ነው እና መሰግናለሁ በማስከተል ደግሞ ከቀጮ ከማርቆስ ከጥላሁን ጋር ማን ግንኙነት እንዳለው እንግዳውን ወደዚህ ጋብዘን የምናቀውና ማለት ነው በጭብጨባ እንዘጋለን በመሃል ግን አሌክሶ እስቲ ከኤልፊዮስ ጋር ስለ ኤልፊዮስ አለን ነገር ኤልፊ ቦና አጋጣሚ ነው ምን ተዋወቀው አለችው ግን አንዴ ይቅርታ ፍልፍሉ ልክ ሲመጣ ስታዩ ልክ የጠፋው እንደምን ያገኝ ይመስልን ባለ ምን ቅርራ አለ እንዴ እናንተ ለማጭበርበር ለምን እናንተ በጋ የሚያልቀ ነገር ወዳላችሁ ስጋ አልጋ እሺ አሌክስ ከዛ ቦና አጋጣሚ ነው ምን ተዋወቀው ዛ በደንብ ተቀራረብን አዘነ ማጋጥሞኝ ነገር ነበርና በዛ በጣም ያጽናናኝ አብሮኝ የምወደው የራሱ ፍልስፍና የራሱ በነገራችን ላይ አጋጣሚ ሆኖ ደግሞ ዮጋ ተምሯል
አልመሰለኝ ብዙም አልፈተናችሁ አይ አይደለም ፈተና ማለት እሱ የማውጣታ ጥያቄ ምንም እኮ የለበትም አዎ ዘግዘግ ተጣ ደምስ አሌክሶ እኮ ጓደኛ አይመስልም ብር የተበደረው ነው የሚመስለው ዝም ወጣ ጓደኛ ከችግሩጣ እሺና መሰግናለን የነ ማርቆስ የነ ቀጮንና የጥላውን ልፈናን እንግዳ ደግሞ እንጋብዛለን አሁንም እየመረ ያለው ማን ነው የነ ፍልፍሉ ቡድን በማስተከል በግሩፕ ቢ በኩል የምንጋብዛቸው እንግዳችን አቶ መሰረት ይባላሉ። አቶ መሰረትን ወደዚህ እንጋብዛቸዋለን። አቶ መሰረት እንደምን አሉ? እዚህ ጋር ነው አቶ መሰረት። እንደምን አሉ? ማውራት አይቻልም አቶ መሰረት ዝም ብለው ነው የሚቆሙልን። አቶ መሰረት ከማን ጋር ነው ትክክለኛ ዝምድና ወይም ግንኙነት ያላቸው? ከማርቆስ ከፍልፍሉ ይቅርታ ከማርቆስ ከቀጮ ወይስ ከጥላውን እልፈነ? ከማርቆስ ጀምራለሁ። ማርቆስ አቶ መሰረት ላንተ ምንድናቸው? አቶ መሰረት በጣም ማቃቸው ጓደኛዬ ናቸው። ጓደኛዬ ናቸው። እድሜ ታወቀሽ ጓደኛዬ ናቸው። እኔ አቶ መሰረትን በጣም ሞዳቸው ዝንጥ ብለው ነው በብዛት ማያቸው እና በቃ ልክ እንደሁን አዎ በቃ ሁሉ ጊዜ ሳያቸው እንዲ ዝንጥ ብለው ስለሆነ ማያቸው በማቀባቸው ሰፈር ወይንም እኔ ባለውበት ሰፈር በቃ ከሰፈር ውስጥ አንደኛ ዘናጭ ማን ነው በባል አቶ መሰረትን ላለው አቶ መሰረት ደግሞ እኔ እንዲው በመዘነጣቸው ዝንጥ ብለው ሳያቸው ወዳቸዋለሁና ሁሌ ሳገኛቸው መንገለ ሰላም ነው አቶ መሰረት እንዴት ነው ዛሬ አምሮበታላቸዋለሁ የሰፈሩ ዘናጭ ናቸው የሰፈራዊ ዘናጭ ናቸው በነገራችን ላይ ውድድሩ ፕሮግራሙ እንዳለው ነው አቶ መሰረት እንኳን የሰፈራችሁ የዚህ ፕሮግራም ራሱ ዘናጭ ናቸው ቀጮ ላንቺስ አቶ መሰረት ምንድናቸው አቶ መሰረት እንግዲህ ያው በጣም ወደኋላ መለሱኝ ስድስተኛ ክፍል ያለው እንግዲህ ተምራችሁ እንደ ስድስተኛ ክፍል ላይ የግብረገብ መምህር የነበሩ ስድስተኛ ክፍል ላይ ያለው የግብረገብ መምህርሽ ነው? እሺ አቶ መሰረት ይመስላሉ ግብረገባቸው ነው ታንቻ አቶ መሰረት ይመስላሉ ጥላውን እንትነ አቶ መሰረት ላንተ ምንድናቸው አራት አመት ይሆነኛል ሳውቃቸው አንድ አራት አመት ይሆነኛል ሳውቃቸው ይቱቃችን ደግሞ እኔ ቢስክሌት እየነዳው ነበር ባጋጣሚ እሳቸው ያለፉ ገፈዋቸው ከዛ በጣም ደነግጬ ይቅርታ አድርጉልኝ ምናምን ስላቸው አወቁኝ። አንጥላውን አይደል እንደኔ እኮ እንደዚህ አባቴን ማቃቸዋል ቤተሰብን አቃሉ ተግባባል። ከዛ በኋላ ሰፈር ላይ ቡና ምናምን የሚጠጣበት ቦታ ጋር ብዙ ጊዜ እሳቸውን ከቤት ሲወጡ እኔም እንደዚህ እየተዋወቅን እየተጫወትን መጣን። ከዛ አሁን በቃ እንደ ቤተሰብ ናቸው ስለዚህ የሚያፈርፍሉ አቶ መሰረት ማርቆስ የሰፈራችን ዘናጭ ናቸው ብለዋል። ቀጮ የስድስተኛ ክፍል የግብረገብ መምህር ናቸው ብለዋል። ጥላውን እልፈነ ደግሞ በሳይክል ገጭቻቸው አድናቂ ገፋም ገጭም ያው ነው እና ከዛ በኋላ ግን ከአባቴም ጋር ስለሚተዋወቁ አይደል ያልከው ቤተሰብ ሆነናል ነው። ስለዚህ ጠይቋቸው። እሺ እኔ ያው ደስ ያለኝ ማርቆስ አፋ መልጠት እድሜውን ስለነገረኝ ከዛሬ በኋላ አቶ ኮሜዲያን እያልኩ ነው። ቀጮ ስንት ዓመተ ምህረት ነው ያስተማርሽ? 1995 ካቴድራል። 1995 ካቴድራል ግብረገብ ተቀልጻቸው የምትማሩት ነገር በነገራችን ላይ አይደለም። ግብረገብ መች ተማርክ አንተ? እጀ ስራ፣ ኑሮ ዘዴ፣ እርሻ፣ ፖለቲካ፣ ሙዚቃ ነው የተማርኩ። አይ ማርቆስ እነዚህ ተፈርቶች በሁለት ፈረቃ በሚማር ተማሪ ጊዜ የሉ ጥልዬ እንደዚያም እንጂ የራስ ወገን ነው አትንካው የራስ ነው። ሳይክል ስትረዳ ስንት ሰዓት ላይ
ወደ 4 ሰዓት አካባቢ ነው አልሳቸው ማለት ነው። ለምን አትልካቸው? 4 ሰዓት ላይ ተነስተ አንተ ከንቅልፍ ሳይደሰት ነዳ ገፋቸው። እንዴት መሰለህ እሁድ ቀን ነው አሌክስ፣ የጧት እንነሳለው እሁድ። ለምን ጧት? ቤተክርስቲያን ስለሚሄድ ብዙ አጥያት ስላለ እኔ እሺ። እና አይ ለባዳው ድንገር እንደል ብዙ ጊዜ ጧት ቤተክርስቲያን እሄዳለሁ። እና ብዙ ሰዎችም ያውቃሉ ጧት ግን አልተሳካለም። ግን ያው ጤናና መቼም ለማሳካት ሳይክሉ ላይ ሳይክሉ ላይ ጧት ከዛ በብስክሌት እንላለሁኝ ጧት እና እዛ ሲሄድ አጋጣሚ እሳቸውን ገፋዋቸው አላየኋቸውም ነበር። ይቅርታ ጠየኳቸው። በዛ እግዚአብሔር ቁልቁለት። አንተ ከየት ነው ሳይክልን ይዘህ? ከእግዚአብሔር ቁልቁለት አስፋልት ጨርሻ። እሺ ፍልፍል ጠይቋቸው። አይ መገፋፋቱ ጓደኛሞች መሀል አያጣላም። ባች ላይ እኔ ደግሞ ቀጮዬ ያልሽው ካቴድራል ያልሽኝ እንግዲህ ዘንድሮ ነው ሴት መሆንሽን ያወቅነው እንጂ ሴንት ጆሴፍ እንደተማርች ነው። አሁን እንደውም ወንድም ሴትም ይማራል ካቴድራል። በእኛ ጊዜ ግን የሴቶች ብቻ ነው የነበረው ኤሌመንተሪ። በዚህኛው መግቢያው ላይ የወንዶች አለ፣ የእኛ ደግሞ አንድ በር አለ። ያን በር አልፈ ስታል ስትገባ ቸርች አለ። ከቸርቹ ቀጥሎ ነው የእኛ ትምህርት ቤት የነበረው። አሁን ሴት የካቶሊክ ቸርች ነው ብቻ። ያው ላስረዳ ብዬ ነው መቼም አይገባህም፣ ግን ላስረዳ በቤት ስም ያትጥሪ እና ምንድነው ግብረገብ ትምህርት አለን። አሁን እሱ ያለውም አለ እርሻ፣ ሄን ሮዘዴ፣ እጅ ስራ ምናምን ባለ ሁሉም አስተማሪዎች አሉ። ሞሮፍ እንትን ወንድ አስተማሪ የነበረን ግብረገብ ላይ ነው። መጽሐፉ ራሱ ያስታውሱት ከሆነ ከለርድ ቡክ ነው። ይሄ ከለር ያላቸው ይሄ በላይ ሰማያዊ ፔፐር፣ ይሄ ወረቀቶቹ ከለር ናቸው። ምስሎች አሉ። ትምህርቱን አልያሹም፣ ከለሩ ነው እና በደንብ ማስታወሳቸው ምንድን ነው የስፖርት መምህራችን እና የግብረ ገብ መምህራችን ብቻ ነበሩ ወንዶች። ቀጭ እንግሊዘኛ ጨምሪልኝ። ቀጨዬ የተማርሽውን ግብረ ገብ አንዴ ለሁለቱ አስተምሪልኝ። ሪስፔክት በእንግሊዘኛ ነው። ከነገራ ደግሞ ተርጉም ይለን ትምህርቱንም በእንግሊዘኛ ነገር እነሱን አስተምራቸዋለሁ። ችግር የለም፣ ማስተማር ካለብኝም እናንተን ማስረዳት ግን ስላለብኝ ላስረዳት። እና ሁለት መምህር ብቻ ነበረን፣ የወንድ መምህር፣ የግብረ ገብ እና የስፖርት መምህራቸው። ትምህርት ቤት ውስጥ ሁለት ብቻ ናቸው፣ ሁለት የወንድ መምህር፣ ሌሎቹ ሴሮች ናቸው፣ ሴቶች ናቸው። ሴር ሴር ይሄንን ሴር አስረዳው በኋላ ሴቶቹ ደናግላ ነው። እሺ ሁለቱ ብቻ ናቸው ሁለቱ ወንድሞች። በዛ ነው ያስታወስኳቸው። ትክክል አይደል? ምን ነው ጠበቀውም ሴር አድርጋ ነው የምጠብቀው። ስለ መምህሮቼ ነው ያወራሁት። እሺ እሺ። አይ ፍልፍሉ እባክህ ስለ መምህሮቼ ነው ያወራሁት። እኔ አሁን እየተሰማኝ ያለው ስሜት ማናችሁም ልትረዱት አትችሉም። ምክንያቱም የድሮ ትዝታ የእውነቴን ነው የማወራችሁ። ወደኋላ ተመልሼ ነው እና አንተ ያላገጥክበት ሊሆን ይችላል፣ ግን ስጠይቀኝ የእውነት ጠይቀኝ እና የእውነት ልመልስ። በጣም ደስ የሚል ሚሞሪ ስላለኝ ነው ትምህርት ቤት ላይ። አንተ ስላልተማርክ ነው። ቀጮ አይደለም ትምህርት ቤት ልትማር አይደለም የትምህርት ቤት ሚሞሪ ሊኖረ ትምህርት ቤት ረግጠህ አታውቅም። ቀጮ ካቴድራል ከስንት እስከ ስንት ነው የተማርሽው? እኔ ከኤልኬ ከነርሰሪ እስከ ዩኬጂ ማጂክ ካርፔት ነው የተማርኩት። ከአንደኛ እስከ ስድስተኛ ክፍል ካቴድራል ነው የተማርኩት። ሰባትና ስምንት ጆን ኤፍ ኬኔዲ ነው የተማርኩት። ሀይ ስኩል የጨረሱት ኪድስ ፓራዳይዝ ኪድስ ፓራዳይዝ። ኦኬ አሁን ልዩነት አለ። እሷ አካዳሚ ነው፣ እኔ አግዳሚ ላይ ልዩነት ነግራኛለች። ጠይቋቸው ጥላሁንንም ጥልዬን ያው እንትን ብያለሁ። ማርቆስ ምን ነበር ያልከኝ? ከእሳቸው ጋር የሰፈር ዘናጭ ናቸው። ሰፈሩ በጣም ዘናጭ ናቸው። አንደኛ ዘናጭ እሳቸው ጓደኛዬ ብላለች። ጓደኛዬም አዎ፣ ጓደኛዬም ናቸው። በቃ እኔ ወስኛለሁ። ወስነሃል? አዎ ወስነሃል። እሺ። ኧረ እኔ ቆይ እንጂ ኢንቨስቲጌሽኑ መች ቆመና። ማርቂ ወይ ጓደኛ ነው ያልከው? አዎ ጓደኛዬ። ጉርብትና አላችሁ? ትንሽ ራቅ ይላሉ። እኔ ካለሁበት ሰፈር ራቅ ይላሉ። ማታ ማታ እንዴት ነው? አንዳንድ ቦታ ቋጥ አደርጋለሁ።
አይ እኔ ያው በተፈጠረው ውሃ ብቻ ነው የምጠቀመው። እሳቸው ማታ አይቻቸው አላውቅም። ካንድ ሳብ በኋላ አይቻቸው አላውቅም። ቀን ነው ማለት ነው። የት ሄዳሉ? ካንድ ሳብ እኔ አጥሚት ነው በብዛት የምወደው። ኔርሶን መናገር ቀጭዬስ ቀጮ እንዴ ሳሙና በእንግሊዘኛ አጃክስ ነበር ያልሽ ይባላል። ካቴድራል ተመረሻል? I would never say that word. ካቴድራል ተመረሻል? No, no, no. ካቴድራል ግን ያክስትሽ ልጅ ነበር ማለት ነው? ያክስቴ ልጅ ካቴድራል አይደለም። ያክስቴ ልጅ አብሮኝ የተማረው ማጂክ ካርፔት ነው። ያኔ ሰፈራቸው የት ነበረ? እና በ1995 ግን ነበረ ግብረገብ የሴት ትምህርት ቤት ነው ያልኩ። ያክስትሽ ልጅ አብሮሽ ተማረ ምናምን ብለ እንደዚህ ኢለመንተሪ የነ ጥያቄ ጠየቀኝ። ኢለመንተሪ ኢለመንተሪ ጥያቄ ነው ያለኝ። ኢለመንተሪ ኢለመንተሪ ነው ከንዴ በ1995 እንዴ እና ግብረገብ አልቀሩ ሰማንያዎች ውስጥ የነበሩ ጓደኞች ካሉ ወይ ደግሞ ሄደ መጠየቅ ይችላል። አሁንም እኮ ስቲል ይነግሯል የነበረው ነገር ነው የተቀየረው ነገር ማለት ነው። ግብረገብ ስለሌላቸው ለብቻቸው ያስ ግብረገብ ወደ 99 እንደዚህ አይነት ነገር አለ። የተማርክበት ትምህርት ቤት ነው አንተ የተማርከው? ኢትዮጵያ ለሱዳን ቅንጣት ታህል እርዳታ አትሰጥም። አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ኢትዮጵያ ለሱዳን ቅንጣት ታህል እርዳታ አትሰጥም። አንደኛና መለስተኛ ሁለተኛ ደረጃ ካቴድራል ምናምን ሴንጆ ምናምን ስትል ሁለት ያውቁታል። ማርቆስ የተማርከው የት ነው? እኔ አሪፍ ትምህርት ቤት ነው የተማርኩት፣ ግን እንደዚህ እንግሊዘኛ በዛበት ትምህርት ቤት አይ። እሺ ወሰናችሁ? ስትወስኑ ተነጋገሩ። እሺ እየሰማናችሁ እየሰማናችሁ። የሴንጆ የመጨረሻ ቡት ነው። ለምን በል ዓመተ ምሕረቱን አውቀዋለሁ። እጅ ስራ ምናምን የቆሙት 91-90 አካባቢ። አዎ ልክ ነው። መሀል ያለው ቶ ቡቡ ነው። ጥላሁን እሱ ስጋ ብቻ ነው ቶ። እኔ ደግሞ ጥላሁንም ማንም ሊሸልመው ይችላል። ሳይክል ሳይክል እሷ ናት እውነቱ እንጂ ሌላው ነገር ቀደዳ ነው። ለምን መሰለህ? መኪና እንኳን ሲነዳ ባላንስ አደራ እያለ ነው። እንደዚህ የማርቆስ ግን ይመስለኛል የማርቆስ እኔም ለምን መሰለህ የሰፈር ዘናጭ ናቸዋል። ከሰፈር አይወጣም። እኔ ግን ሶስቱም አይደለም። እኔ ደግሞ ማርቆስ ነው ግድ ነው አለ ማርቆስ ወስነናል። ክቡራን ተመልካቾቻችን እንግዲህ አቶ መሰረት ትክክለኛ ግንኙነት ያላቸው ከማን ጋር ነው የሚለውን የነፍልፍል ግሩፕ ምን ወሰናችሁ? የማርቆስ ምክንያታችሁ ምንድን ነው? ጥላሁን በሳይክል እርግጠኛ ሰው ደግፎ ይሆናል ሳይክሉን የነዳው እንጂ ከእንደገና የካቴድራሉ 95 ማለት ይኸውልህ አዲሱ ፖሊሲ ስንት እንደወጣ ምናምን የዓመተ ምሕረቱን በተጨባጭ ነግራ ያን የነበራት ኪሎ ነው 95። የማርቆስ ግን ፍልፍሉ ነው በጣም። እንደውም ማለት እኔ ማምነዋለሁ። አንደኛ አይጠጣም። ያው ማለት ሰው ጋብዞ እኮ ነው ይጠጣል፣ በገንዘቡ ስለማይጠጣ እንትን የእሱ እውነት ነው። ሰፈር ውስጥ ጊዜውን የሚገል የሆነ ቦታ ሆኖ ሳይሆን ሰፈር ውስጥ እየተዟዟረ ሊያገኛቸው ይችላል የምለው እሳቸውም በዚህ ስለዚህ ማርቆስ ከማርቆስ ብለዋል። ማርቆስ አቶ መሰረት ጥላሁን አይዞ ሳይክሩ ይመለስልሃል። አይዞ አቶ መሰረት ትክክለኛ ግንኙነት ያለውት ከሶስቱ ከማን ጋር ነው? ክርክሩን በደንብ አድርጌ አዳምጨዋለሁ። ሶስቱም ያሉትን ጥሩ ግንኙነት ያለኝ የማውቀው ማርቆስ ማርጋ አቶ መሰረት ግብረ ገቧን ምን አሏል? እሺ አቶ መሰረት እናመስግን። ምን አሉ? ግብረገቡ ጥሩ ነው፣ መልካም ነው። ውቅነቱ ያለው ግብረገብ መማር ሁሉንም በእውነት የግብረገብ መምህሬ ነው ይመስሉት፣ እግዚአብሔርን ነው። በነገራችን ላይ እናንተ ቀጭዬ እናንተ በጣም ያልሰማችኋት ሀይ ስኩል የት ነው ጨረስኩ ያልሽው?
አያገርም ምን ምን ያለችው ኪስ ፓራዳይስ ልክ በእኛ ልክ በእኛ ትላይ ሃይ ስኩል ቆመ አትስተን ኪስ ፓራዳይስ ነው የሚለው ትምህርት ቤቱ ሃይ ስኩል በእኛ ቆመ ከዚህ በኋላ ማስተማራችን ተብላ ህንድናት የትምህርት ቤቱ ባለቤት የነበረችው አሁንም ትምህርት ቤቱ አለ እስከ 8ኛ ክፍል ትርጉሙ ምንድነው ኪድስ ፓራዳይስ ማለት የልጆች ገነት ማለት ነው አዎ ልጆችን ወደ ገነት እንደማለት ነው አሁን በጣም በሚገርም ሁኔታ ልጄን ማስተምረው እዛ ነው በጣም አቶ መሰረት ስለነጥ እጅ ጋር ገና መሰግናለሁ እሺ እሺ በጣም ይቅርታ ስለ አቶ መሰረት ላብራራ ፈልጋለሁ ለየት ያለ ነገር ስላላችሁ እሺ አቶ መሰረትን እኔ ሰፈሬ አንድ ሰፈር ነን አቶ መሰረት ጋር የተተዋወቅኩት ከ30 ቀን እሁድን ሳይጨምር እሁድ ወደ አንድ ጊዜ አላጋጭ ከ30 ቀን 30ውንም ቀን ሱፍ ነው የሚለብሱ ሱፍ ካለበሱ እንኳን ምናልባት ሱሪውና የተለያየ ሆኖ እንደዚሁ ዝንጥ ብለው 30ውንም ቀን እንዴት ጽድት እንዳሉ ከረባት እንዳደረጉ ነው ሰፈር ውስጥ ማያቸውና በጣም የሚገርሙኝ ሰው ናቸው እንዲህ ሰውዬ ሚሊየነር ናቸው ወይስ ምን አይነት እንዱ ግቢ ቢኖራቸው ነው እንደዚህ ብዬ አስባቸውና በዚህ ነው የተዋወቅኳቸው የሚገርማችሁ ፊልምም ይሰራሉ እኔ አንድ አመታይ ባል ፕሮግራም ላይ አርጌ ፊልም ማሰረቻቸዋለሁ ሰፈራችን ምርጥ ዘናጭ ግን አቶ መሰረት ስለዚህ አቶ መሰረት ነው እሺ እሺ አቶ መሰረትን በጣም ነው የምናከብራቸው በጣም ነው የምንወዱት ግን እንዴ የዘነጡ ካንድ ሰዓት በኋላ የት ነው የሚሄዱ አቶ መሰረት ማለት ነው ስለማለ አቶ መሰረት ነው ያለከው እንዴ ግብረ ገባ እጅግ አድርገን እናመሰግናለን አሁንም የነፍልፍሉ ግሩፕ እየመራ ነው እናመሰግናለን አሁን በቀጣይ የምናልፈው ወደ ታዋቂ ዑነታ ነው ታዋቂ ዑነታ አሁን ደግሞ እኔ ታሪክ አቀርብላችኋለሁ እንግዲህ እኔ ማቀርበው ታሪክ ዑነት ይሁን ውሸት በጋራ ስድስታችሁ ነው ጠይቃችሁ በግሩፓችሁ ነው ግን የምትወስኑት ልጀምረው የኔ ታሪክ በአስቴር አወቀ ዘፈን እኔና ሌሎች ጓደኞቼ ፌንት ሰርተናል በኮሮና ጊዜ ቆይ ቀልዬ ማርክ ማለት ይሰማል ምንድን ያልክ ፌንት ሰርተናል ባስቴር አወቀ ዘፈን ፌንት ሰርተናል ፌንት ሰርተናል ማለት መቼ ነበር ማለት ኮንፈረንስ የት ነበር አመተ ምህረቱ 1989 ምናምን አካባቢ 89 አካባቢ ጃን ሜዳ ሜዳ ላይ ኮንሰርት ነው የዛስቴር አወቀ ኮንሰርት በዚህ በነገራችን አንድ ነገር ልበል መጀመሪያ ጊዜ አይ ዳሳብቲ መጀመሪያ ጊዜ የሆነ በርሜል ታክ መኪና ገዝቼ ነበር ፀሐይ ሲመጣ ተነሳም ጥላ የሆነ ልጅ ያገኘሁትና ጥሌ ባስቴር አወቀ መቼ ነው አልከኝ? 89 ነው ጃን ሜዳ ኮንሰርት ያስቴር አወቀ ምን ያህል ሰው ነበር? ዲ በጣም የከተማው ህዝብ ጠቅላላ አስቴር አድናቂ በጣም ብዙ ነው የነበረው እና ብዙም እዚህ ሀገር ላይ ኮንሰርት አልሰራችም ነበረ እና ለህዝቡ የመጀመሪያ ጊዜ ይመስለኛል ከውጭ ከመጣች በኋላ እና እየዘፈነች ነው የከተማው በሙሉ ሰው ግልብጥ ብሏል ከዛ እንትኑ የተፈተከተ አለችና መቼም ያለችው ጉራጌኛ አቸካቸው ዲሽ አለና በሰባረ ሆሊ ስትሉ አሽ በጣም በሰባራ ፎሌ ብላሷ ስትዘፍን አንተና ጓደኛችሁ በግራ ነው ወደቃችሁት በቀኝ ነው ወደቃችሁት ባቅ ነግር ነበር ግን ፌንት ስንሰራ ራሳችንን አንጋራ እኛ ተረፍን ሁለት ልጆች ግን በአምፑላንስ ሄዱ ማርክ ገብቶኛል ራሳችሁን የሳታችሁት ባስቴራት በማን ነው በሙቀቱ አይደለም ወይ አድባበ ታኝ ስትበጠብጡ የሆነ ነገር አትሉም
تنش من جنو اللي تأيك أنا بأستيا وكلا مجمع مراك زي عد سوا يمتلك زي ببيبسي عد سوا ستاديوم نتسرع مدرك كندا مني نيني مرة يعني زي ما نمسو فين تالو كموز إذا في جان ميدانو هاي ودك جان ميدانو سو بزو جان ميدانو كونسرت وان أزا ببيبسي وندا ما يكل ستاديوم سامتو جان ميدانو በጣም የሚገርም ነበር ብዙ ሰው በአምፑላንስ አሁን ማይክል ጃክሰን ዘፈላይ ነበር ፌንት ሰሩ ምናምን የሚታየውና አዲስ አበባ ላይ ጉድ ተብሎ ነበር ብዙ ሰው አስቴር አወቀ ዘፈን እናለቅሳለን አይደል ከማልቀስም በለገ ፌንት የተሰራው የዛን ጊዜ ነው አዎ በተወሰነ ግሩፕ በጣም እንወዳት ነበር አስቴር አወቀ አድናቂ ምናምን የሚል ግሩፕ ነበር ሃይ ስኩል ተማሪ ያለ ማለት ነውና በቃ በመምጣቷ ሄደን እንደዛ ሆነ ማለት ነው እኔ ይቅርታ አስቴርን ወዳታለሁ ሙዚቃውን በሚ ግን እኔ ሙዚቃ ስሰማ እንዴ አሁን ደሞ ለስለስ ያለ ሙዚቃ ስሰማ ነው ይረበኛል ከብሬ ነው ይረበኛል እንጂ አንተ ደሞ ደምሰሰን ተልጥልክ እኔ በጣም ነው ወዳት አስተራውቀንና አይደለም ፌንት ብትበሉላ አፈር ብትበሉላትም ደምስ ተማሪዎች ስለሆናችሁ ፌንት እዛን ጊዜ ነቅላችሁ ፌንት እንግሊዘኛ ነበር ያኔ አዎ ድሮንም ዋጋው ስንት ብር ነበር የገባችሁበት ዋጋ ግፋን 3 ብር 2 ብር 3 ብር ነው 3 ብር 5 ብር እንደዚህ ነው 89 ኮ አዎ ምን ነው እዛው ነው አንዲ ብላችሁ ይገባል በጣም በነገራችን አይ በነገራችን ላይ እንደ ስቴዲዮም 5 ደቂቃ ሲቀረውም በነጻ ይገባሉ ምንድነው መሰለ በጣም አሪፍ አቀራረብ ነው የቀረበው በደም ሰምታችሁ ቆል ያው መልሶ የጋራችን ስለሆነ መጀመሪያው ላይ ጉራግኛው ነው ታይቆ እንደ ሙዚቃ ተከታተለ ፍስስ ትላለህ እና አንተ ጋር ወደ ራብ ማለት ታን ይጃፋይ በሱ ልጅ በነገራችን ላይ ወንድም ሰው እንደማያው ነው የሚያወራው ጥሌ አብራራ ሙዚቃ ስላለ ነው ወድዬም ደግሞ ወድዬ ነው የሚለው የምግብ ነገር ሲለው ደምስ በጣም ይማቀቅ በጣም የብዙ አመት ጓደኛዬ ነህ እኔ በስናይፐር አትወድቅም እንኳን በአስቴር ዘፈን ምናልባት አስቴር ከመውደድ የተነሳ አስቴጅ ላይ በራቁቷ ነው ዘፈነችው እንጂ በምንም አይነት ደምስ ጓደኞች ራሱ ሊወድቁ ይችላል በይወል እንደውም እኛ ተካለን በኋላ ፌንት ሰርተን የተወሰነ ልጆች ተነሳን ሌሎቹ በአምፑላንስ ሄደዋል ከዛ ብዙ ሰው ግን ከዛ በኋላ ስናወራ ኡነት ውርር አርጎ ይነበር በዛ ሰዓት ስሜቱ በሰባራፎሌ አይ ግን ቆይ ደምስ በሰባራፎሌ ውሃ ይጠለቅም ነው ግጥሙን ታየው ዜማውን ያዩ አሃ ገባኝ እኔ ወዳለው ያንተ ግን አላውቅም ትጠይቃ ነበር የታለች ሰይታለች በዛ እድሜ ሃይ ስኩል ተባሪ ሆነሽ እኮ ብዙ ነገር አለ አይም ዘለግ ያለ ጎራዴ ታጣቂ አለ እኛ ወሰናቸው ወሰነናል ወይ ከሽቴ ወድቆ ነው ፈረጠ ብሎ እሺ እናንተ ወሰናቸው አስተመካከሩ ነው ወሰኑ ክብራን ተመርካቾቻችን ከተመርካች ጥያቄ ያለው ከተመርካች ሁለት ሰው ጥያቄ ያለው መጠየቅ እንፈልግ የለም እሺ ውጤት መጀመሪያ ግሩፕ ቢ ይሄ አሁን ያወራሁት ነገር እውነት ነው ውሸት ነው ይሄ ያልከው ነገር እውነት ነው አንተ በስካባተርም ተገፍተህ አትወድቅም ስለዚህ ውሸት ነው ውሸት ነው ውሸት ነው ብለዋል አሁን ያወራሁት ነገር እውነት ነው ውሸት ነው በትክክል እውነት ነው እውነት ነው ብለዋል አዎ እውነት ነው ብለዋል ለምን አዎ ግን እንዴት መሰለኝ ያቄ ግሩፕ ካለ ነው እሺ
በዚህ ሰውነት በዱላ አትወድቅም። የዛኔ ቀጭን ነበርኩ። በቃ በፍቅር ነው ተወድቀ። በጣም ቀጭን ነበርኩ። እውነት ነው። እኛው እውነት ነው። ጥሌ አልቀየራችሁ ማሰብ። እውነት ነው። ግሩፕ ቢ ውሸት ነው ብሏል። ግሩፕ ኤ እውነት ነው ብሏል። እውነት ነው። እውነት ነው። እውነት ነው። ምንድነው? በጣም እንግዲህ ብዙዎቻችሁ ሃይስኩል ላይ ያላችሁ በጣም አስቴር አስቴር አወቀ ዘፈን መስማት ያው ያስለቀሰብ ነበር፣ ብዙም ነገር ያደረገ ነበር። እና ቅድም ጥላሁን መቶልኝ ነበረ። ሆት ከሆነ ሙዚቃ ነው እንትኑ በሚያስጨፍር ሙዚቃ ሄደ ሄደና ሙዚቃው ቆሞ በዛ ድምጿ ስታንጎራጉረው ከፍተኛ የሆነ ሰላሳ ዓመት ሙሉ ከብት ሳረባ አልኖርኩ ሙዚቃ ላይ ነው ቆየሁ። ስለዚህ ጥላሁን ጥላሁን እልፍነ ለብቻው ነጥብ ይሰጠዋል። ስሜቱን በትክክል ጥላሁን እልፍነ ተረድቶታል። እናመሰግናለን። ከሙዚቃ እንውጣ። ፍሩዜ ገጠመኛለሽ? እኔ ብዙ ነው ያለኝ የኮንሰርት ግን ያው እነሱም ጋር ፎርፌ በላቸው የሉ ግን እኔ ወይ ጥልዬ አውራኝ ግን አንድ ነገር እንጃ ሊመጥናችሁ እንደሚችል ቀይር አወቀ ራሷ በራሷ ዘፈን እየደነሰች ብታገኛት ምን የሆነች ይመስላል? ምን ይመስላል? በራሷ ዘፈን እየተደሰተች አይመስልም። ወደ ገጠመኝ ፍልፍል ወደ ገጠመኝ ነው። መኪና ውስጥ እንኳን እነሱ አላገኙ። አንድ ወዳጃችን እሺ፣ አንድ እንጨርስ። በመኪና አደጋ ነፍሱን ይማርና ከውጭ ይመጣና ይሄ ሲኖትራክ ጥለው ላይ በቃ ቄጤ ማረገው ውጭ ነው ብዙ ነበርሽ በኔ ሀዘን እኮ ነው የማወራው። ብትቺ ነጠላ ይዘቀዘቅ ነበር። እና እንደዛ አድርገውት አስክሬን ክፍል ነው። አስክሬኑን ለመለየት በቃ በጣም ተበታትኗል። እና እዚ ያሉት ናቸው ውስጥ አስክሬን ባለሙያዎች አሉ። እንትን የሚሉ ወንድሙ መጣ እለየዋለሁ የሚል እንግዲህ ፊቱ ተጨፍልቋል፣ ምንም የለ። እና ከወንድም መለያ ምንድን ነው የምታውቀው ሲባል ፍሪክ ነው የሆነ ታቱማ አለው ምናምን ይላል። እና እሺ ብሎት እንግዲህ ተበታትኗል። ውስጥም ሌላ አሉ። ከውጭ ሲመጡ ደግሞ ታቱን አይታችሁታል አይደል? ትንሽ ሲቆዩ ነው እድፍ የሚመስለው እንጂ ወዲያው ያብረቀርቃል። እና ታቱንም ይለይክ ተብሎ የአስክሬን የሚያስተካክሎ ይዞ መጣና ለልጁ ይሄ ነው ታቱ አለው። አይ ይሄኛው አይደለም ሲለው እሺ ብሎ እንደዚህ ይዞት ሌላ ሊያመጣ ሲሄድ እያ ፍሬንድ ሂርና ረከው ፕሮግራማችን ወደ መጠናቀቁ እየደረሰ ነው። አሁን የመጨረሻው ክፍል በቅስፈት የምታወሩበት ታሪክ ጥያቄ ደግሞ ስጠይቁ በፍጥነት ነው። ከዛ ወዲያው ነው እንዳሁኑ እንትና ረዘም ያለ አይደለም። ስለዚህ አሁን ቀጥሎ ካሌብ ታሪኩን ያወራልናል። ጥያቄ የምጠይቁት ቶሎ ቶሎ ነው፣ ቶሎ ቶሎ ነው የምትመልሰው ማለት ነው። ስለዚህ ካሌብ ታሪክን ጀምርልን። በ2005 ዓመተ ምህረት ነው እና የዛሬ 10 ዓመት ማለት ነው 2015 እኔ ድሮም ከልጅነቴም ጀንክሉድ ቫንዳምን በጣም ነው የምወደው እና በቃ እንደሱ ለመሆን ስፕሊት ሰራለው ምናምን ቤት ውስጥ ብቻዬን እወራጫለሁ እና አባቴ ያው የእሱን ፊልሞችን ደግሞ በጣም ነው የማየው እና አባቴ በዛን ጊዜ ምንም አይነት የሶሻል ሚዲያ ስላልነበረ በፖስታ ላከለት። ልጄ በጣም ይወድሃል ምናምን ምናምን ብሎ ጽፎለት፣ ያው በጣም ነበር የምጠብቀው ይሄንን መልስ ይመለስልኛል ብዬ። ግን በወቅቱ ምንድን ነው ብዙ አድናቂዎች አሉት እንደዚህ ፒዮ ቦክስ ምናምን ሊመለስ አይችልም፣ በጣም ሬር ነው እና ሊያውም አፍሪካ ውስጥ ኢትዮጵያ ውስጥ አይመጣውም። እና ያኔ በቃ ያው የልጅነት ፍላጎቱ አለ።
ያቺን ደብዳቤ ግን በጣም ፈልጋት ነበር። ፋይናሊ 2023 ምናምን እንደዚህ ውቅናው መምጣት ጀመረ ምናምን። እኔ ብላክ ቤልት አለኝ በኪክቦክሲንግ እና ቴኳንዶ ማለት ነው። ኦልሞስት በአምስት አመታቶች ውስጥ ነው የጨረስኩት። እና 2005 ላይ ራሴ ኢሜል ማድረግ ጀመርኩኝ ማለት ነው። እንግዲህ አድርጌ ምናምን ሶሻል ሚዲያውም ቴክኖሎጂውም ሲረቅ እኔ መጻፍ ጀመርኩኝ። ምንድነው የጀንክል ባንዳም ቲም ነው ያለው እና ለቲሙ ነው የምትጽፉት። መልስ የሚመለሰው ያው በጣም ብዙ ሰው ሮቦት አለ፣ ኮምፒውተሩ ራሱ ይመልሳል። አድናቂ ነኝ፣ በጣም ነው የምወድ ምናምን የተለመዱ ቃላቶችን መርጦ ብቻ ራሱ ኮምፒውተሩ ይመልሳል። እና እኔ ምንድነው የዩቲዩብ ስራዎች ሄድ ምናምን በሙሉ ፎቶዎች ምን እያደረግኩኝ አንድ ላይ እልክ ነበር። እና በሁለት ወሩ በምናምን ብቻ ቆይቶ ኢሜይል ይመጣል። ከዛ በጣም ነው ደስ ያለኝ፣ እኔም እመልሳለሁ። ባንዳ ምን አገኘኸው? አይ ቲሙን ነው። ኖርማሊ በስሩ በጣም ብዙ ሰዎች አሉ፣ እሱን ለማግኘት ማለት ነው። ስለዚህ ዋናው ታሪኩ ምንድን ነው? አሁን ታሪኩ ምንድን ነው? በየሁለት ወሩ በየሶስት ወሩ ብቻ ይመልሱልኛል፣ እኔም እመልሳለሁ። እንግዲህ አሁን ይሄ እንደ ታሪክ እንደምናምን ሳይሆን ለመላ ኢትዮጵያ ሕዝብ ግልጽ ለማድረግ ያህል ነው። ወፍሬ ነበረ፣ ሰውነት ይጨምሮ ነበር። ወደ 105 ምናምን ኪሎ ግራም ገብቼ ነበረ። አሁን 90 ላይ ነኝ ያለሁት። እንደ ኤርሚያስ አመልጋ በቀን አንዴ እየበላው ስፖርት እየሰራው ጂም ምናምን ነው ወደዚህም የተመለስኩት። እና በኮቪድ ጊዜ ኢምሬት ነበርኩ ለዛ ነው። እና ፋይናሊ አሁን የቅርብ ጊዜ መልሳቸው ምንድን ነው? የጀንክሉድ ቫንዳም ቲም የተወሰነ ጊዜ ራሱ ጀንክሉድ ቫንዳም ወደ ቤልጅየም ሄዶ ትሬኒንግ ይሰጣል፣ 6 ወር ማለት ነው። የዛ ትሬኒንግ ተካፋይ እንድሆን በኢሜይላቸው አሳውቀውኛል። ኖርማሊ ቪዛቸውንም ልከዋል። ከዓለም ዋንጫ በኋላ ትኬት ይልካሉ። ከ3 ወር እስከ 6 ወር ባለው ሁሉ ነገር ችለው ሆቴሉንም ምንም ችለው ወደዛ ሄጄ ትሬኒንግ ወስዳለሁ ማለት ነው። ቫንዳ ቫንዳ ቫንዳ። እሺ ጄትሪ ጄትሪ። እሺ ካሌቦ ሃይ ባዩሽ ወይ ባዩሽ ባዩሽ። ቶሎ ቶሎ ጠይቁት። ቶሎ ቶሎ ካሌቦ ካሌቦ። በሰንበት አሸገ ኢንቨሎፕ ነው አባትህ ደብዳቤ ጻፉልህ? አይ ድሮ እኮ እኮ ድሮ ማለት ፖስታ ሳጥን ትጠቀማለህ እኮ። ታዲያ ፖስታ ሳጥን ቁጥሩን ያውቁት ነበር ያንተ አባት? ኖ የጀንክሉድ ቫንዳም ቲም የሚባል አለ። አሁን ደግሞ ሲሻሻል አይ በምን አድራሻው ላኮለት ድሮ አድራሻው ከና ለሚባል ነገር አለ። ከኖ ለል እኮ መልስ እኮ አልመጣም ብያቸዋለሁ አይደል? እሺ አሁን ኢሜል አድራሻው ስለሆነ ልትነግረን ትችላለህ? ይህን ያህል እድል የተሰጠ ቦታ መቼም ከአይምሮ አይወጣም። ኢሜል አድሬሳቸው ሁለት ጥያቄ ከሆነ ባንዴ እኔ ራውሬን ልስጠሽ። ሁለት ጥያቄ ከሆነ ባንዴ ልስጠኝ። አንዱን ልመልሳ ያኛው የልጅነት ነው። እና እንግዲህ እሱን አባቴን ጠይቅ። እኔ ለማስደሰት ሊሆን ይችላል። አባት በ2005 ደብዳቤ ልከው አንተ በ2000 ምናምን ፖስታ የላኩት በፊት ነው። በልጅነቴ ነው በጣም ፖስታ የላኩት። በዛን ሰዓት እንደዚህ አይነት የሶሻል ሚዲያው ምንም ቴክኖሎጂ የለም። ስለዚህ ፖስታ ላኩ ያለው እኔንም ለማስደሰት ሊሆን ይችላል። ሰዓት አብቅቷል። ውሳኔያችሁን ብቻ ንገሩኝ። አሁን ካሌብ ያወራው ነገር እውነት ነው ውሸት ነው? ኧረ ውሸት ነው። እኔ ምንድን ነው መሰለኝ፣ አንደኛ ነገር ይህን ሁሉ ደብዳቤ እስከ ዛሬ ድረስ ጻፍኩ። አንድ ደብዳቤ ብጽፍ ራሱ ባንዳ ምን ይዞ ሊመጣ ነበር? ቀላል ነው፣ ምክንያቱም ከባድ። ስለዚህ ውሸት ነው። ቀጮ ውሸት ነው። ውሸት ነው ብለዋል እነሱ። ቫንዳም ይቅርታ ካሌቦ፣ አሁን ያወራኸው ነገር እውነት ነው ውሸት ነው? ስለዚህ ውሸት ነው፣ ውሸት ነው፣ ውሸት ነው። ስለዚህ ደስ ከሚቆይታ በኋላ ነጥብ አግኝተዋል። አሁንም እንደዚሁ በፍጥነት ነው ቀጮ፣ በፍጥነት ታሪክሽን ትነግሪናለች። እናተብ ቶሎ ነው የምትጠይቋት ማለት ነው። ቀጮ ጀምር። በጣም ይገርማቸዋል። ሰውነቴን አቋሚ ላየ ሰው ላይመስል ይችላል። እኔ በጣም ፕሮፌሽናል ዋናተኛ ነኝ። ውሃ ውስጥ ገብቼ እንኳን እግሬ እንደ መስቀል የምችል ሰው ነው። ማለት ውሃ ውስጥ ገብቼ እንደዚህ እግሬ አሳይኝ ያትናት ትችያለሽ። ባዶ ገንዳ ውስጥ ውሃ ውስጥ ገቢ ደፍተሽዋል።
دايم منام ينقروا على لنا بيتيوري نو موانيتون غندو تودادر عليهم بروفيشنال مالك اتشلالو لمالك نو انجي تودادر ني لمالك عليه ماشي ساعات ابقوات ساعات ابقوات ساعات ابقوات كاتشو يالچو نغر اونت نو ويس وشت نو فلفلو يا بيت من واس گبان يا تتتتي ترچتي اشي فلفلو اونت نو وشت نو اي وشت نو اما يكون منو قال لتتاو تچلالچ گن كاليبو اره وها ببرچكون گن اليكسو እኔ ካመራችሁ ነገር እነዚህ ዋና ያለባትን ቦታ ብቻ እንጂ አንደኛ ባናት የምትቆምባቸው ዲስታንስ እሶች ይታወቃሉ። ሸራተን ነው በጣም ትንሽ መሬቱን አንነካም። ስለዚህ ያውልሽ የመጀመሪያ ቀዳዳ ነሽ አይደለ? አዎ ሰሚ እንኳን ይሄን የሚያከል ቀጮ ሰውነት ይዘሽ አርጋው በዳሶ ራሱ በጭንቅላቱ እንዲ ወደ ላይ ሲቆም ታብዶታል። እንዴ ይተከለ ለኔ ክራስ ወሃው ስትሆን ይቀላል። ደምስ ነፋስ እንዳይገባሽ በነገራችን ላይ በነገራችን ላይ ቀጮ ስትዋይ አሶች ሁለተኛ እሱ አንደኛ ተብሎ የተጨበጨበላት ልጅ አሶች ሁለተኛ ነው ከነዚህ ከነሄልተን ውጪ ዋኝታ አዎ በጣም ጎበዝ ሁለተኛ ሄልተን ውጪ ነገር ቡራቲሎጅ ውስጥ ዋኝቻለሁ ቡራቲሎጅ ይሄንን ታሪክ ሰርቻለሁ እና መሰግናለሁ ግሩፕ ግሩፕ ኤ የነፍልፍሉ ግሩፕ ውሸት ነው ያወራችሁ ብለዋል ፊሽ ብለናታል በዛው ቀጭዬ አሁን ያወራሽው ነገር እውነት ነው ውሸት ነው? ለዚህ መስከሮቼ ስማቸው መጥራት ይችላልው ጓደኞቼ ናቸው። ደረጀ ኃይሌ፣ ኤደን ሽመልስ፣ ዘሪሁን አስማማው ለዚህ መስከሮቼ ናቸው እውነት ነው። ታሪኮ ይወልመን አሁን ደሬ ዘርሽና ኤዱ ያው ከኤዱ ጋር ዋኝተን እናቃለን እንቢልታ ሆቴል ላይና ኤዱ እንደማዋኝ ታቃለች። እና ከዋና ከላይክ ኖርማል ከመዋኘት በላይ የሚያዝናና ይዋውስ መገለባበጥ ምናምን በጀርባ ማጥፋት ይሄን ታቃለች። እና ቡራቲሎጅ የጎረቤታሞቹ ፊልም ቀረጻ ነበር። እና ስክሪፕቱ ምንድነው የሚለው አቡዬ ወደ ባህሩ በደም ትገባና ልክ እግርሽ እዚያ አካባቢ ሲደርስ ዝም ብለሽ ግቢ እኛ ከታርገን እንደተገለበጥሽ አርገን እንሰራዋለን አለኝ ዳይሬክተሩ። ኤዱም ዘርሽ ምናምን አሉ። ከዛ ይሄድኩ ይሄድኩ አላወቁም ዋና እንደምችል ዳይሬክተሩ አለ ካሜራማኑ ኔቢ ምናምን አሉ። ከዛ ገባውና ልክ እጄ መያዝ የሚችልበት ቦታ ላይ ሲደርስ ተገለበጥኩና እግሬን አወጣው። ላይፍ ሴቨሮች ገቡ ማለት ነው ሊያውጡ። ደረጀ የእውነት ነው የደነገጠው። እንደዛ አይነት ስነ ስርዓት አልፈልግም ምናምን ብሎ ነው ያበደው። እና ለዚህ ምስክሮቼ እነሱናቸው እሱ ወጆ ደጋፋው ተባይ ተዋ ዋጆ ይጣበኝ ሌላ ማን ይረዳው አው አሁን በተካሄደ ውድድር ያሸነፈው ቡድን የነፍልፍሉ ቡድን ሆነዋል። እንደተለመደው ደግሞ የዛሬው ፕሮግራም ምርጥ ሸታም ካሌቦ ነው። ካሌቦ ባንዳ ባንዳ ክብር
ክብራን ተመርካቾቻችን ፕሮግራማችን እሺ እንዴት ይከብዳል ማሸት ሆነም ይዋሹን ሰዎች ግን በቃ ማስተርስ ስለ አይዞ የትራን ይላል እኛ ጋር እሺ ለላ ነው ብሉ ጋር እና እናስተምራለን ውጀቱ አይደለም ማረም ማለት ነው እሺ አስተምሩኝ ሳይማር እንደዚህ ሆነ አስተምራችሁት ደሞ እኛ እናስተምራለን ካለብዬ ላንተ ነው ከበደ እኛ የለት እንጀራችን የለት እንጀራችን ክብራን ተመልካቾቻችን የዛሬው ፕሮግራማችን ይህን መስል ነበር በጣም ዘና ፈታ እንዳላችሁ እነታለን ሳምንት በሌላ ፕሮግራም እንገናኛለን ዋሻው እንዴ በዚህ ተጠናቀዋል እናመሰግናለን Shit, we need-